ሰፊ ነው እውቀት ነገረን። ግን አሁን በምናወራበት ኮንቴክስት ውስጥ የቱን ነው እኛ ያልደረስንበትን ፒተር ማርኒንግ ያወራው? ለምሳሌ አሁን ቪዎች አሉ፣ ገባር አለ ሰዎች የሚከተሏቸው ቪዎች አሉ፣ አመለካከቶች አሉ። ስለዚህ እነኛ አመለካከቶች አማን ወይም ደግሞ እኔ ሞገስ ይሄኛ የተናገረው ካልደረስንበት ፒተር ማርኒንግ የተናገረው ካሉ አመለካከቶች አንዱ ነው። እኔ አጠቃላይ በሆነ ሁኔታ ነው እየተናገርኩኝ ያለሁት። ፕሊስ ቢ ስፔሲፊክ ስፔሲፊክ የእሱ ማለት እንትን ነው አይደለ? ውይይት ነው አይደለ የያዝነው? ስለዚህ ወጥነት ያለው ነገር ለማውራት እንዲመቸን እውቀት ብዙ ስለሆነ እውነት ነው አምናለሁ። እውቀት ብዙ ነው። እውቀት ብዙ ስለሆነ ያልደረስንበት ሳይድ ይኖራል። እውነት ነው። አሁን በምንም ተአምር ፒተር ማርኒንግ ያወራውን ነገር ከኔ እውቀት ውጪ መሆኑን እንትን አርጊው ልታደርግ አትችልም። አውቀዋለሁ ምን እንዳወራ። ደን ቪዎች አሉ አልክ። ኦኬ ሾሚ። አሁን እሱ ባወራው ነገር ላይ እንደ ቪው ተቀምጧል። ከነዛ ቪዎች ውስጥ የኛውን ተናግሯል የሚልበትም ማስረጃ ነው። የውል አማን ምንድን ነው መሰለ፣ መፈረጅ ተገቢ አይደለም፣ ጄጅ ማድረግ ገብቶሃል አይደለም? ያ ሰው የራሱ የመጣውን ዝም ብለ ውጠ ትቀበላለህ? ሳምባዲ ኤልስ ከሆነ መጥቶ ያወራውን ውጠ ቁጭ ነው የምትለው? በፍጹም የውል ያን ሰው ስህተት ነው ሊያስብለው አይችልም። ምክንያቱም ልመልስህ ነው፣ ምናልባት ምሳሌያችን ሊሆን የሚችለው መምህራችን ጌታ ኢየሱስ ነው። ሲያስከትላቸው የነበሩ ሐዋርያት አሉ። ሰዎች የሰውን ልጅ ማን ይሉታል በሚልበት ጊዜ ብዙ አይነት አመለካከት ወደሱ አምጥተዋል። ባይገርምህ ነገር ግን አመለካከታቸው ልክ ስላልሆነ በዛን ወቅት ላይ ሙሉ ስላልሆነ አልፈረጃቸውም ወይም ደግሞ የሆነ እንትን አላደረገም። ነገር ግን ታግሶ እንዲያርጉምሳሌ ሌላ ካለ ፈልግ፣ እኔ እዚህ ጋር ላስቆምና እያረምኩ ሌላ ፈልግ። ከእግዚአብሔር ቃል እንደዚህ ይላሉ አንዳንዶች፣ እንደዚህ ይላሉ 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 ነው ያሉት እንጂ ነህ ነህ አላሉ። ኦኬ፣ እዚህ ጋር ደግሞ የተወራው ነው የሚል ነው። ኮንቪክሽን ነው የሚወራው። ስለዚህ ማይመስል አራምባና ቆቦያ የሆነ ምሳሌ አታምጣ። የሚገናኝ ካለ ፈልገውንም። ኦኬ፣ ስለዚህ አሁን እኔ በአንተ እንትን ውስጥ በጣም ወደ አንተ ፍሬም ልጠጋልህ፣ ወደ አንተ ፍሬም ልጠጋልህ። ስጠጋልህ በቪው ደረጃ ያለ ነው አልከኝ። ይሄኛውን መንፈስ ቅዱስ ነው የሚገልጥልን እንጂ ቃሉ ነግሮን አይደለም የሚል ቪው የሚያራምድ ከዚህኛው ሰውዬ ውጭ ያለ አሁን ከፒተር ማርዲንግ ውጭ ይህንን ነገር የተናገረ ሰው ካለ ጥቀስልኝ። ፈጽሞ ያው ለኔ የማንንም ንግግር ስለዚህ እባክህ ታይሜን አትውሰድብኝ ጂም። የጀመርነውን እንቀጥል። ምንም ፕሩፍ ያለው ነገር እያወራን ስላልሆነ ማለት ነው። ምንም ቅርጻ ሲዘን እያወራን ስላልሆነ ጥያቄ አለኝ ስላልክ ስትሬት ፎርዋርድ የሆነ ጥያቄ አቅርብና ምንም የኔ ነገር እየመለስ ስላልሆነ ማለት ነው። አንዳንዴ በጣም ደፋር መሆን የለብንም። ፖይንትን ሞጊ ማለት እኔ ነኝ በእኔ ሀሳብ ላይ ነው የተገባውና አማንም የመጣው በዛ ሀሳብ ስለሆነ አጠር አድርግና የአንተን ጥያቄ ብሪፍሊ ያስረዳና ከዛ በኋላ መልሱን ይንገር እና ከተስማማ ተስማምተ ካልተስማማ ደግሞ ወደ እኛ ሀሳብ እንምጣ። ማለት አንዴ ስለገባ ዲስትራክት ላደርጋችሁ ስላልፈለግኩ ነው። እና እኔ ስለምቆይ ችግር የለውም። አሙ ይቆይ አይቆይ አላውቅም እንጂ መቀጠል ትችላላችሁ፣ ምንም ችግር የለም። ምናልባት እኔ አልተስማማውም፣ በአማን ሀሳብ አልተስማማውም። ነገር ግን ባለመስማማት መቀጠል እንችላለን። ሀሳባችሁን ቀጥሎ እኔ እከታተላለሁ፣ ችግር የለብኝም። ያ በቃ ሳትስማማ አሁን እኮ የተናገርከው ነገር ምንም ኢንፑት የሚያስቀምጠው ነገር ስለሌለ ሲጀመር ባታወራ ይሻል ነበረ። ምክንያቱም እኔ ቢብሊካል የሆነ ነገር አምጣና አሳየኝ። ቪው ነው ካልክ ቅድም እኮ ቪው ነው ያልኩ ነገር ለምሳሌ ደ ጊፍት ኦፍ ደ ሆሊ ስፒሪት ላይ ስካቶሎጂ ላይ የት አሉ ሌሎች እንደዚህ ማለት ክርስቲያኖች ዋን ኮንግሪጌሽን ውስጥ ሆነው እስቲል ለማመን ፍሪደም የሚሰጣቸው ኤሪያዎች አሉ። ከመዳን ጋር ምንም አያገናኝ፣ ከመጽሐፍ ቅዱስ አውቶሪቲ ጋር ምንም አይገናኝ። ይሄኛው መሰረታችንን የናደ አመለካከት ነው፣ በሽተኛ የሆነ አመለካከት ነው ይሄኛው። ይሄኛውን እንደ ቪው ይዘ መቀጠል አትችልም። ኦኬ፣ የተነሳንበት ፕሮቴስታንት ወይ አንዴ ፕሮቴስታንት ቀለምን የሰጠንን የመጽሐፉ ሰዎች ያስባለንን ኦኬ ሶላ ስክሪፕቾራ የሚለውን ሞቷችንን እሱን ነው የሚንድ አይነት መንፍቅና የተናገረው። ይሄንን እንደ ቪው ታይቶ ይታለፋል። ወደ አንደርስታንዲንግ ስላልተጠጋጋን ነው ተብሎ የሚታለፍ ነገር አይደለም። ይሄ በሽተኛ ነገር ነው። ይሄ ታሪክንና መጽሐፍ ቅዱስን ይዞ ኢሚዲየትሊ ዲባንክ የሚደረግ ነገር ነው። ቪው ነው ካልከኝ የትኛው ቪው ነው ይሄኛው የሚከተለው? ሾሚ መጽሐፍ ቅዱስ እኮ እግዚአብሔር ራሱ አማን መጽሐፍ ቅዱስ እግዚአብሔር ራሱን ከገለጠባቸው መንገዶች አንዱ ነው።
ፈጽሞ ብቸኛ አይደለም። እግዚአብሔር ለእነ አብርሃም ለአባቶቻችን በብዙ መንገድ ራሱን ገልጧል። ስለዚህ ገልጧል ብሎ አሁንም የነገረ ማን ነው? የሆነች የሰው ሀሳብ ቃል ብቻ ገልጧል ብሎ ፈልገን የነገረ ማን ነው? ጀጅ ማድረግ ፈጽሞ ተገቢ አይደለም። ገልጧል ብሎ የነገረ ማን ነው? እሱ መጽሐፍ ቅዱስ ነው። ግን እንደዛ ነው ማሰብ ያለብን። ነገሮችን ሰርኩላር ሪዝኒንግ እየሰራ እንዳለብን ብዬ ነው የማስበው። አማን እይታችን በጣም ማስፋት አለብን። ይሄኛው ከሆነ ማስፋት ጠብቤ ብቀር ይሻለኛል እያልኩ ያለው ምናልባት ምክንያት ሰጠ ሪዝን ሰጠ ሪዝን እዛው ሰርኩላር ነው። አየህ በተለያዩ መንገዶች ራሱን ገልጧል አልክ። በምን አወቅ? አየህ ለአብርሃም እንደተገለጠ ለት ያወቀው በመጽሐፍ ቅዱስ ነው እንጂ አብርሃም በጀርባ መጥቶ አልነገረህም። ዩሲ በልዩ ልዩ መንገድና በተለያየ ጎዳና በነቢያት ለአባቶቻችን ተናግሮ አለ። እሱን የነገረ መጽሐፉ ነው ብራዘር እያልኩ እኮ ነው። የእሱን አውቶሪቲ ዲክላይን ካረክ በኋላ ቁጭ ብለህ ሌላ የምታወራው ነገር የለም። እዚህ ላይ ጥያቄ እኮ የለኝም እኔ። ልክ ነህ፣ ግን ስለዚህ ሰርኩላር ነው። ምንም ነገር ፕሩቭ አላረክም ነው የኔ ፖይንት። አዎ ምንድነው መሰላማን፣ ምናልባት አሁን እኔ ጠንከር ያለ ንግግር እንድጠቀም ያደረገኝ የዛሬን ሀሳብ ላይ ብቻ የዛሬ ፖይንት ላይ አይደለም። ጀነራሊ ብዙ ጊዜ የምታንጸባረቁት ሀሳብ ላይ በተለይ አማን አንተ እንዳልከው አንተ ስላለ አንተን ነው የምናገረው። በጣም ኤክስትሪም ደፋር ነው የምትሆነው። ስለዚህ ይሄ ነገር ብዙ እዚህ ላይ ደፋር ሆናለሁ። እዚህ ላይ ደፋር አለመሆን በሽተኝነት ነው። የእግዚአብሔር ቃል ተደፍሮ ጸጥ ስትል በሽተኝነት ነው። ይሄ ገብቷል። እዚህ ላይ ያልደፈርክ ምን ሲመጣ ነው የምትደፍረው? ግን የእምነት መሰረት ካሉ ሪፈራንሶች አንዱ ነው ከተባለ በኋላ ምን ሲወራ ነው አፍ የምከፍተው? እዚህ ላይ ዝም ካልክ በኋላ እንዲህ አይነት አገልግሎት ለመስጠት በጣም ሰፊ ዝግጅት ያስፈልጋል። አማን በጣም ከዚህ በላይ መዘጋጀት አለ። ገና በቃ ገና ስለሆንክ እኔ በቴዎሎጂ ምናልባት እንደዚህ ማውራት ካለብን ማለት ነው እኔ ቴዎሎጂካል ዝግጅነት አለኝ፣ አንተ የለህም። እኔ ለማውራው ነገር ድፍረትን ያዝኩት። እሺ በቴዎሎጂ አትደምድም። አንድ ጂሚ ቆይ አልደምድም። በቴዎሎጂ ምን አለ አንተ? ቴዎሎጂካል እናድርገው ካለን በጣም በሰፊው ማውራት እንችላለን። ከዚህ በላይ በሰፊው ተውና የጠየቅኩ መልስ። በቴዎሎጂ ምን አለ? ይኸውልህ አማን እዚህ ጋር እኮ ነው የጠየቅኩህን መልስ። በቴዎሎጂ ምን አለ? ሞገስ ሞገስ የጠየቅኩህን መልስ እና ወደ ፖይንታችን እንመልስ። የጠየቅኩህን መልስ በቴዎሎጂ ዝግጁነት ምን አለ? እኔ በጣም በንስ ከአንተ ባልተናነሰ እንግዲህ እግዚአብሔር በረዳኝ መጠን ኢቨን እየተማርኩ እገኛለሁ፣ እየጣርኩ ነው። ግን ምንድነው መሰለህ፣ ግድ የለም ሜዳ አስፋ ሞራል ደስ ይለኛል። ፕሊስ የምጠይቅህን ብቻ መልስልኝ። የት ነው እየተማርክ ያለው? እኔ ኤምኬሲ ኤምኬሲ የትኛው ኤምኬሲ? ደብረ ዘይት ያለው ወይስ ያለው? ደብረ ዘይት ያው የተለያዩ ቦታዎች ካምፓሶች አሉት። ዳት ወንደርፉል። ስለዚህ በምትማርበት በደረስክበት እውቀት የእግዚአብሔር ቃል ሲደፈር ዝም በል የሚል የትኛውም ቴዎሎጂካል ኮንቪክሽን የለም። ኦኬ ቴዎሎጂካል ኮንቪክሽን የለም። ደፋር የሆንኩበት ምክንያት የማወራውን ስለማቅ ነው። ደፋር ሆንኩ። አንተ አትድፈር፣ ለአንተ ሀምብልነት ነው። ኦኬ ቪው ብዙ ነው። ቪው ብዙ ነው። አንተ ቪው ያለ ማን ነው? ማስረጃ አምጣ፣ ማስረጃ አምጣ። ይሄ ቪው ነው ያለ ማን ነው? ይሄ ቪው ነው ያለ ማን ነው? መለካከት ነው ማለት አይደለም ሞገስ። አንድ ነገር ማወቅ ያለብን ነገር ሞገስ፣ አዳምጥ ሞገስ። ይሄ ቪው ነው ያለ ማን ነው? ይሄ ቪው ነው ያለ ማን ነው? አሁን እያወራን ያለነው ቶፒክ ከቪዎች ውስጥ አንዱ ነው ያለ ማን ነው? ተምራል። አትገድብ፣ ግድ የለም ቴዎሎጂ ተምረሃል፣ ቪው አለ ብለሃል አይደለ? ይሄኛው ቪው ነው ያለ ማን ነው? ማስረጃ ከብዙ ነገር አንጻር ወንድሜ፣ ቪዎች ከብዙ ነገር አንጻር በኢቫንጀሊካል ሰርክል ውስጥ አዳም፣ በኢቫንጀሊካል ሰርክል ውስጥ አውቶሪቲ ኦፍ ስክሪፕቸር ካሉ ኤቪደንሶች ውስጥ አንዱ ነው እንጂ አልቲሜት አይደለም የሚል ቪው፣ የትኛው ቪው ነው? አሁን እኮ አንተ አንድ ግለሰብ ሳይሆን ኦሪምና ትሙሚም እየሆንክብኝ ነው። ልክ በቃ ነገሮችን ጨረሰ ድምዳሜ መስጠት የምችል አይነት ብራዘር የጠየቁን መልስ። እኔ ድምዳሜ አላልኩም፣ ቪው ነው ስለሆነ የአንተ ፖይንት አርጊመንትን እየገነባ ያለው ቪው ነው የሚል ነገር ላይ ስለሆነ ሾውሚ ኢቫንጀሊካል ሰርክል ላይ ስክሪፕቸር ካለው ኤቪደንሶች ውስጥ እግዚአብሔር ራሱን ከሚገልጥበት መንገድ አንዱ ነው የሚል ቪው ካለ ንገረኝ። የትኛው ነው? እነማን ናቸው የሚያራምዱት? እስኪ አንተን አስረዳ አሉ ወይ ቪው ነው ስላለ አንተ ያመጣው እኔ መልሼ አልናገርም።
አለ ወይ ሌላ የትኛውም ጊዜ ሰጥቶ ባይብልን በተለያየ አንግል ያጠና ሰው የሚያንጸባርቀው እምነት ነው። አንድ ነገር ልንገርህ፣ ቪው ነው ብለኸኛል። ቪው ነው ከተባለ ወርልድ ቪው ነው ብራዘር። ወርልድ ቪው ከተባለ ትምህርቶች አሉት፣ የተዋቀረ አይዲያ አለው፣ አቀንቃኞች አሉት። ምን ይባላል የቪው ስም? ስማኝ አንዳንዴ አሁን የሆነ ስፔሲፊክ የሆነ ስለዚህ ብራዘር፣ በቃ ሌላ ጊዜ። አንተ ሀምብል ነህ፣ በቃ አንተ በጣም የእውቀት እንትን ላይ ስለደረስክ አንተ ታገስ። እኔ ደግሞ ገና ስለሆንኩ ምናልባት ለዛ ነው ማልታገሰው፣ ግን በገባኝ እውቀት እንዲህ አይነት መንፍቅና አልታገስም። እኔ አንተ ታገስ። አንዳንዴ ቪው ነው ብለህ አይደለ? ምናልባት አንተ ነህ እየፈጠርክ ያለው ይሄንን ቪው፣ አደራጀው በደንብ። ኦኬ፣ በዚህ መልክ ማየት እንችላለን የሚለውን በደንብ ታንኪዩ ስላወራ ነው ነገር ወደ ጂሚ ልመለስ፣ ምናልባት እንትን ከሌለ ማለት ነው በእኛ ላይ ስለሚገባው። ጂሚ ምን ላይ ነበርን? እንደዚህ እንደዚህ አምናል እያልኩ ነበር። ፒተር ማርዲንግ ፈኒ የሆኑ ፈኒ የሆኑ ለምሳሌ አዳሚ በር ነበር ብሏል አለ ቪዲዮ። አንተ ያለ ዛሬ አልሰማሁም። ለዛ ነው ለምንድን ነው ይበራል ያልከው ተባለ። በሰማይ ያሉ ወፎችንም በምድር የሚንቀሳቀሱትንም ከምድር በታች ያሉትን ይግዙ ስለሚል ለአዳም የሰጠው ስልጣን ይግዙ ስለሚል አዳም ወፍን እንዴት ሊገዛ ይችላል ከወፍ በላይ መብረር ካልቻለ አለ ማለት ነው። ስለዚህ አዳም ወፎችን ለመግዛት የወፍ አይነት ኳሊቲ ሊኖረው ይገባል ብሎ የሚያምን የሆነ የተወዛገበ ሰው ነው ማለት ነው። ቶ ይሄኛው ፈኒ ሊሆን ይችላል ብዬ ነው የጀመርኩት። ይሄኛው መናፍቅም ሊያስብለው ላያስብለው ምናምን ምናምን አላልኩትም። እዚኛው ፖይንት ላይ ቆሜ ስህተት ነው ልለውም አልችልም። ግን ተመልከት ትምህርቱ እንዴት እያደራጀ እንደመጣ። አዳም ገዢ መሆን ካለበት የሰማይ ወፎች ላይ እሱ የሚበር መሆን አለበት። ግራቪቲ የኃጢአት ውጤት ነው ይላል። በጆሮ የሰማሁትን ነው የማወራ። ከውድቀት በኋላ የመጣ ነው። ስለዚህ ወፎችን ይገዛ የነበረው እንደ ወፎች ይበር ስለነበር ነው የሚል ሰው ነው። ዮሐንስ አስርን በጆሮዬ የሰማሁት የዛኔ የሁሉንም እቃርም ስለነበረ የዛን ዘመን የሰማሁት ነው። የክብር ሕይወት ምናምን እና እዛ ሆኜ ዮሐንስ አስርን ሲፈታ የበጎች በር ነኝ፣ በእኔ የሚገባ የሚወጣ መሰማሪያን ያገኛል ምናምን የሚልበትን ቦታ ሲፈታ ማለት የገባውና ወደዚህ ዓለም የመጣው ኢየሱስ ነው በሩ ማርያም ነች ብሎ ይፈታ ሰው ነው። በእግዚአብሔር ፊት ነው የምነግርህ። በሩ በገዛ ጆሮዬ ነው የሰማሁት። አዋላጆች የሚል ስብከቱ ርዕስ የነበረው የዛን ቀን አዋላጆች። አዋላጆች ማለት አሁን ሪቫይቫል ይመጣል፣ ሪቫይቫል አዋላጆች የሚል ነው ተነግሮም የነበረው እሱ ነው። አዋላጆች ይፍጠኑ፣ ጸሎትም የተደረገው በዛ ላይ ነው። ወደ ዓለም የገባው ወደ በጎች እኛ ነን አለ። ወደ በጎች የመጣው ኢየሱስ ነው አለ። በሩ የተባለችው ማርያም ናት ነው ያለው። ታች ወርዶ እኮ በሩ እኔ ነኝ ብሏል ኢየሱስ ክርስቶስ። እንዲህ የፈለገውን የመጣለትን የሚተፋ አይነት ሰው ነው አለ አለና መጨረሻ ላይ መጣ። አቴንሽን ለመያዝ ነው ይሄ መጽሐፍ አያገባኝም ያለው ላልከው አቴንሽን ለመያዝ በዚህ አይነት መልኩ እኔም አንተንም እኮ አድርገን አናውቅም። እንደዚህ አይነት ነገር አቴንሽን ለመውሰድ መጽሐፍ ቅዱስ ኖ አቴንሽን ለመውሰድ አዎ ሌባ ነኝ እያልክ ልጀምር ትችላለህ። አዎ መናፍቅ ነኝ እያልክ ልጀምር ትችላለህ። አቴንሽን ለመያዝ ተገድለዋል ብለህ ልትጀምር ትችላለህ። አቴንሽን ለመውሰድ ማን ተገደለ የሚል ነገር ሰው እንዲሰማ ዛሬ ጨረሷቸው ብለህ ቪዲዮን ትጀምራለህ። አቴንሽን ለመውሰድ እንጂ የእግዚአብሔርን እስትንፋሰ መለኮትን እንደማያስፈልግ አይነት ነገር እያወራ ኢንትሮ አስራ አይመጣም በዛ መንገድ። ደን ገስዋት አቴንሽን ለመውሰድ የተናገረው ንግግር ስቲል የነገር መሃል ቦዲው ላይ ንግግሩ ላይ ያንን መልሶ የሚያጸድቅ ነው ያየ ነው። መጽሐፉ ሳይሆን የነገረኝ የትንሳኤው መንፈስ ነው በውስጥ ያለው የነገረኝ አለ። አየ ለመግቢያ ብሎ ሳይሆን የተናገረው የሚያምነውን ነገር ነው የተናገረው ማለት ነው። አቴንሽን ለመውሰድ ሳይሆን የተናገረው የሚያምነውን ነገር ነው የተናገረው። የትንሳኤው መንፈስ አለ። የትንሳኤ መንፈስ የሚባል ነገር መኖሩን ከየት ነው ያወቀው? ከመጽሐፉ።
ተው መጽሐፉንማ ተው። መጽሐፉ ካሉ ኤቪደንሶች ውስጥ አንዱ ነው። የትንሣኤው መንፈስ መንፈስ ቅዱስ የትንሣኤ መንፈስ ነው ነው። እኔ ሮሜ ስምንት ነው ትዝ ያለኝ እሱን ቃል ሲጠቀም እሱ የትንሣኤ መንፈስ ያ ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር ለሞቶ ስጋችሁ ህይወትን ይሰጠዋል የሚለው ማለት ነው። ስለዚህ መንፈስ ቅዱስ የትንሣኤ መንፈስ ነው። ታዲያ ከመጽሐፉ አይደለም የሰማሁት ለማለት መጽሐፍ ውስጥ ያለ ቃል እንዴት ነው የምትጠቀመው? አየ ፋላሲ ይባላል ማለት ነው። ፋላሲ ይባላል። ጳውሎስ ቅድም ስናወራ ነበር እና ቤላ ጋር ምናምን እዛ ቤት ውስጥ ሆነን አይ ቲንክ እነሱ እስካሁን እያወሩ ነው ያሉት። ጳውሎስ ለቆሮንቶስ ቤተክርስቲያን መልእክት ሲጽፍ የቆሮንቶስ ቤተክርስቲያን መልእክት ተቀባዮች አማኞች ናቸው። አንደኛ ቆሮንቶስ ምዕራፍ አንድ ቁጥር ሁለትም ማየት ነው። ኦኬ፣ ያንም ማየት ነው። ምን የሚል ነገር አለ? በቆሮንቶስ ላሉ ቅዱሳን የጌታን ስም በየስፍራው ሊጠሩ እየተሰባሰቡ አይደል? ለዳኑ ለተጠራችሁ በእግዚአብሔር ለተወደዳችሁ ብሎ የጀመረ መጽሐፍ ነው። ስለዚህ የመልእክቱ ተቀባዮች አማኞች ናቸው። ደን ምዕራፍ 15 ላይ ይመጣና እኔ አስቀድሜ የተቀበልኩትን ለእናንተ ደግሞ አሳልፌ ሰጠኋችሁ ይላል። ትልቅ የሆነውን አለ። ምንድን ነው እሱ ሲባል ክርስቶስ መጽሐፍ እንደሚናገር ለኃጢአታችን ሞተ፣ መጽሐፍ እንደሚናገርም ከሙታን ተነሳን ያለው ባይዘው መንፈስ ቅዱስ እንደነገረን አይደለም የሚለው ሪዘረክሽን ሂስቶሪካል ፋክት ነው። ለኬፋ ታየ፣ ለአስራ ሁለቱ ታየ። በአንድ ጊዜ ከአምስት መቶ ለሚበልጡ ሰዎች አሉ ለእነሱ ታየ። አብዛኛዎቹ በህይወት አሉ፣ አንዳንዶች ደግሞ ጥቂቶቹ አንቀላፍተዋል። ለምንድን ነው የነገረው ይህንን? ሪዘረክሽኑ ሂስቶሪካል ፋክት ነው። መንፈስ ቅዱስ ብለን አመናፍሰን የምናልፈው ነገር አይደለም። ትንሣኤው ምንድን ነው የሚለውን ነገር የትንሣኤውን አፕሊኬሽን መንፈስ ቅዱስ ህይወታችን ላይ ያበራል። ፋክቱ ግን ሂስቶሪካል ፋክት ነው፣ ታሪካዊ ፋክት ነው። ሄዳችሁ አምስት መቶ ለሚበልጡ ሰዎች ታይቷል። ከፈለጋችሁ ብዙዎቹ በህይወት አሉ ሄዳችሁ ጠይቁ ነው ያለው ባይዞ ፋክት ስለሆነ ፒተር ማርኒንግ መጥቶ ምን አለ? አይ መጽሐፉ ስለነገረን አይደለም አለ። ጳውሎስ ግን ምን አለ? መጽሐፍ እንደሚል ከሙታን ተነሳ ነው ያለው። እዴ ከሙታን የተነሳውን ክርስቶስ ደማስቆ መንገድ ላይ አልተገናኘም እንዴ ጳውሎስ? ተገናኝቷል። መንገድ ላይ እንደተገናኘሁትና እንዳየሁት እኮ ማለት ይችል ነበረ። ከአይኔ ላይ ቅርፊት እንዳነሳው ማለት ይችል ነበረ። ግን አውቶሪቲው ምን ላይ ነው የገነባው? ስልጣኑ ምን ላይ ነው የገነባው? መጽሐፍ እንደሚል ነው ያለው። ይሄንን ነው ፒተር ማርዲንግ ካደው ዛሬ። ይሄ አቴንሽን መሳብም አይደለም፣ አደገኛ ስልጣን ሽሚያ ናት እችኛዋ። ምክንያቱም መንፈስ ቅዱስ ዛሬ የሆነ ነገር ይነግራል፣ ነገ ኢምፕሬስ ለማድረግ ትመጣለህ፣ ተመሳሳይ ነገር ይዘህ ትመጣለህ። እኛ በውስጣችን ባለው መንፈስ ነው እንጂ በተጻፈ ነገር አይደለም እያለ ነገ ይመጣል፣ ነገ ይመጣል። እችኛዋ ቀዳዳ ቀላል ቀዳዳ እንዳትመስልህ። የአገር ነገር ጎልጉሎ ነው ከኋላ የተሸከመው። የአገር ጉዳለ ጎልጉሎ ሊያመጣ ያለ ማለት ነው። ዌን ኤቨር እዛ የተናገርኩትን ልድገም። አውቶሪቲ ኦፍ ስክሪፕቸር ትሬተንድ ማለት ነው፣ ወይም ኮምፕሮማይዝድ። የመጽሐፍ ቅዱስ ስልጣን ኮምፕሮማይዝ ከተደረገ በኋላ እመነኝ፣ አንድም ነገር ላይ እየተስማማን ማውራት አንችልም። ምክንያቱም ለአንተ መንፈስ ይነግራላ በዚህ ጋር አንተ ጋር መንፈስ እያወራ እኔ ከአንተ ጋር እንዴት ላውራ? ቃሉን ይዤ ለአንተ የነገረ ግን ቃሉ ጋር እንድንስማማ የሚያደርግ ነገር አይደለም። አየህ፣ ሊያበጣብጠን ነው አንተ ጋር የመጣው መንፈስ ማለት ነው። ሊያበጣብጠን ነው። የሚገለጥልህ ነገር አለ አንተ። የተጻፈ አያስፈልግህም። እሱ አይደለማ የሚነግርህ። መንፈስ ቅዱስ የትንሣኤው መንፈስ ነው እየነገረ ያለው። ስለዚህ አንተ መጽሐፉ ጋር አትጠጋም። ኦልሬዲ መንፈስ ቅዱስ ቀጥታ በመገለጥ ይነግርሃል። ስለዚህ መጽሐፉ ጥቅም የለውም ዳንሳ እንዳለው ማለት ነው። ከዚህ ከጥቁሩ መጽሐፍ ልንገራችሁ ወይስ ትኩስ የሆነውን ከላይ ልንገራችሁ እንዳለው ማለት ነው። ላያስፈልግ ነው ማለት ነው። ምክንያቱም ወይነቨር አዲስ መገለጥ በዚህ በኩል እየተነገረ ካለ አውቶሪቲ ኦፍ ስክሪፕቸር ትሪተንድ ይሆናል። ፒተር ማርዲንግ ይሄን ቀዳዳ ነው የከፈተው። ኤንድ መግቢያ ላይ የተናገረው ነገር አቴንሽን መያዣ አይደለም። ምክንያቱም ቦዲው ላይ መሀል ላይ ገብቶ ያንን ነው መልሶ ያረጋገጠው።
መልሶ ያጸደቀው ያንን ነው ነው። ዛሬ ፓስተር ምን ሆነ እያላችሁ ሊሆን ይችላል። አየ እኛ መተን ዛሬ እንደዚህ ላይቭ እንደምንገባ ያውቃል ማለት ነው። ምናልባት ኤግዛክትሊ ላይቭ እንደምንገባ ላያውቅ ይችላል። ወሬ ሊያስነሳ እንደሚችል አውቋል። እያወቀ እንኳን ረገጥ አድርጎ ነው የተናገረው። ፓስተር ዛሬ ምን ሆንክ ምናምን ልትሉ ትችላላችሁ። አይ ሚን ኢት ቆይ እያልኳችሁ ነው፣ አስተውሉ እያለ ነው የነገረው። ኦኬ ስለዚህ አሁን እችኛውን ፖይንት ልናገርና ልጨርስ። እኔ በቅንነት ተረዳውና እንደዚህ ነው ብዬ አመጣሁት ነው እሱ ሊል የፈለገው ሌላው ነው እያለ አንተ በቅንነት ተረድተ ምንም እንትን አይሆንም። ባይዘ ይሄ ግራውንድ አይሆን፣ ምንም ማጽደቂያ ፖይንት የለውም። ይኛው አንተ በቅንነት የሆነ ነገር አየ ማለት ሰው እያወራው ነገር አንተ በቅንነት ያየውን ነገር ነው ማለት አይደለም። ሰውየው ቀለም ምንድን ነው ሰምና ወርቅ ሰርቶለት ያወራውን ነገር እኔ እንደዚህ ተረድቼዋለሁ ሊል የፈለገው እንደዚህ ነው። አንተ አቃንተህለት ተረዳ እንጂ እሱ እንደዛ አላመነም፣ እንደሱ እያየ አይደለም። አየህ፣ የአንተ አቃንቶ መረዳት የእሱን ኦሪጂናል ቶት አይቀይረውም። ኦኬ፣ የአንተ የሆነ እንትኑን አስተካክለ መረዳት እሱ ኦሪጂናል ኦፊሻሊ ምን እያሰበ እንዳለ እሱን ሪያሊቲ አይቀይረውም። ለምሳሌ ሁለታችሁን አስቀምጠን አንተ ምን አሰብክ ብዬ ብጠይቅህ እንደዚህ እያለ ያለው አዎ፣ ለምሳሌ ሙስሊሞች አሉ ጥቅስ የሚያውቁ። እኔ ብዙ ጊዜ ዶክተር ዛኪር ናይክን ነው የምጠቀመው። አይ ቲንክ ከኔ በላይ ብዙ እንትኖችን የሚያውቅ ይመስለኛል፣ ጥቅሶችን የሚያውቅ ይመስለኛል እያልኩ አወራለሁ። እኔ እንደውም ጥቅስ ነው የማውቀው፣ ጥቅሱን ቁጥሩን ከያዝኩ ኋላ ቁጥሩን ስለማውቀው ቨርሱን እያነበብኩ ነው የምረዳው። ገብቼ ላለማበላሸት የሚለውን ግራመሩን ላለማበላሸት ጥቅሱን ብቻ ስለማውቅ ለምሳሌ ጥቅሱን አውቄ ግራመሩን የማላበላሸው ዮሐንስ 3:16 አለ፣ ዮሐንስ 1:1 አለ። በቃ እናውቃቸዋለን እነዚህ ግራመሩን ሳናበላሽ የምንጠራበትን። ዛኪር ናይክ ቀጥታ ነው የሚጠራው ሲጠራ። እና እንደውም ምን ሲባል ሰምቻለሁ፣ ያልተረጋገጠ ነው ግን ከ300 በላይ የሚጠጉ ጥቅሶችን በቃል ሸምድዶ ይዟል። ያ ቃል እኔ 30 ማውቄን እግዚአብሔር ይወቀው፣ በቃል ሸምድጄ የሚያዘኝ ማለት ግን ህይወት አልሆነለትም። አዎ ህይወት አልሆነለትም። ስቲል ክርስቶስ አልተሰቀለም ለማለት ነው። ወደዛ ድምዳሜ ለመድረስ ነው እንደዛ የሚሸመድደው። መጽሐፍ ቅዱስ ተበርዟል ለማለት ነው እንደዛ የሚሸመድደው። ኦኬ ዲኤንኤ እኔ ነኝ ሚት ያረኩ ቶ እሱን እንትን ጂሚን ቶ እና አሁንም አትረብሸን ፕሊዝ። ስለዚህ ለእሱ ህይወት አልሆነለትም። አሁን በአንተ ሳይድ ሆኜ ጂሚ፣ በአንተ ሳይድ ሆኜ አንተ የተረዳውን የሆነ ሳፖርት እያረኩ ላውራብል ምን ብዬ መልሳለሁ? እውነት ነው ያለ መንፈስ ቅዱስ እንዴት ይሆናል? ይኸው ዶክተር ዛኪር ናይክን አናየውም እንዴ? ኦኬ አናየውም እንዴ? ጥቅሶችንም አያውቃል ግን መንፈስ ቅዱስ ስለሌለ ዝም ብሎ ደረቅ የሆነ ናውሌጅ ይናገራል የሚል አይነት ነገር፣ ተመሳሳይ ነገር እናገራለሁ። ግን ገስዋት ሙስሊሞች እንኳን መጽሐፍ ቅዱስ የሆነ ፓርቱ ተበርዟል ይላሉ እንጂ የእግዚአብሔር እስትንፋስ ነው ብሎ ያምናሉ ወይ? የመጽሐፉን ሰዎች ጠይቁ የሚል ነገር ቁርአናቸው ስላለ። ኦኬ ሙስሊሞች እንኳን ከዛ ያነሰ ነገር ነው የተወራውን፣ እሱ ስለነገረን አይደለም አሉ። ሙስሊሞች እንኳን አትሊስት አሁን እጃችሁ ላይ ያለው ተበርዟል፣ ያው ማስረጃ የላቸውም ተበርዟል ከማለት ውጪ፣ ተበርዟል እንጂ የአላህ ቃል ነው የመለኮት ቃል ነው ብለው ያምናሉ። ተውራትን ለሙሳ ኢንጅልን ለኢሳ ዘቡርን ለዳውድ ብለው ማለት ነው፣ ለዳዊት ብለው መዝሙር ነው ዘቡር ማለት ያምናሉ። አትሊስት እንደዛ ብሎ አውቶሪቲ ይሰጣሉ ለዛ ነገር። እዚህ ጋር ግን አውቶሪቲ ነው የተካደው። ይሄ ዝም ከተባለ ተበላን፣ ነገ ይመጣል። አሁንም ምን እንትን ሲል እንትን መሰላችሁ እንደ መንፈስ ቅዱስ አሁን ነግሮኛል ይላል። የማይታወቅ አይነት ቬግ ኢንሰርሽኖች ሁሉ ተከትሎ ይመጣሉ። ይሄ ነገር ጸጥ ከተባለ ማለት ስለዚህ ምን ይሁን ነው ጥያቄው? ምንድን ነው አካሄዱ? ምን ይሁን ነው? ለቀልድ ብለን እንኳን አውቶሪቲ ኦፍ ስክሪፕቸርን የመጽሐፍ ቅዱስ ስልጣንን ኮምፕሮማይዝ የሚያደርግ አይነት ንግግር ልንናገር አይገባም። እችኛዋ ቀዳዳ አደገኛ ነች። አንተ እምነታችንን እኮ ነው ሼክ የሚያደርገው ይሄኛው ከካቶሊክ የወጣንበትን እንዴ ካቶሊክ መንፈስ ቅዱስ የለም ብላ ታምናለች እንዴ? አታምንም።
እኔ ፖፑ ምንድን ነው የሚለው መንፈስ ቅዱስ አሁን እየነገረኝ ነው ብሎ አይደለ እንዴ ከጴጥሮስ መንበር ላይ ተቀምጫለሁ ብሎ ኢየሱስ ክርስቶስ ኃጢአተኛ ነው ያለው? የካቶሊክ ፖፑ ማለት አሁን ያለው ፖፕ ፍራንሲስ ኢየሱስ ክርስቶስ ማርያምን ይቅርታ መጠየቅ አለበት የሶስት ቀን መንገድ ኢየሩሳሌም ውስጥ ጠፍቶ ስላሰቃያቸው ያለ ሰው እኮ ነው። ያንን መንፈስ ቅዱስ ነው የነገረኝ ነው እያለ ያለው። ለምን? በጴጥሮስ መንበር ላይ ስለተቀመጠ ቀጥታ ጴጥሮስ በመንፈስ ቅዱስ ሆኖ አንደኛ ጴጥሮስን ሲናገር እንዳልተሳሳተ፣ ሁለተኛ ጴጥሮስን ሲያስተምር እንዳልተሳሳተ፣ ወንጌላት ውስጥ ያወራውን ነገር እንዳልተሳሳተ ፖፑም አይሳሳትም። አሁን ለምን መንፈስ ቅዱስ እየነገረው ነው። አየ መንፈስ ቅዱስ ነገረኝ ሲል መጽሐፍ ቅዱስን አይደለም የሚጠቅሰው፣ አሁን የሚነገርለትን ነገር ነው የሚያወራው። ከዚያስ ኢየሱስ ክርስቶስ ኃጢአተኛ ነው ማርያምን ይጠይቅ ይላል። አስርቱ ትእዛዛት መቃናት አለባቸው ይላል። እኔ አስተካክለዋለሁ አሜን እንዳደርገዋለሁ ብሏል። አስርቱ ትእዛዛትን በምን ተመርቶ? ደሶኩልድ መንፈስ ቅዱስ ኦኬ፣ ደሶኩልድ። ስለዚህ እንደዚህ እንዳይሆን እኛ ፕሮቴስታንቶች ምንድነው የምናምነው ሲባል ማንም መንፈስ ነገረኝ እያለ የሚያወራው ነገር በምን መዳኘት አለበት? በመጽሐፍ ቅዱስ ነው የሚዳኘው። ሪዘረክሽንን የነገረን መጽሐፍ ቅዱስ ነው። ኤንድ ሂስቶሪካል ፋክት ነው። ኬፋ አየው፣ 12ቱ አዩ፣ ከ500 የሚበልጡ ሰዎች በአንድ ጊዜ ታያቸው። አንድ ኤቲስት የነበረ ጆርናሊስት ነበር፣ ቅድም እያወራን የነበር ነው፣ ሊስትሮቤል የሚባል ደን በራሱ ኢንቨስቲጌሽን ሰራ ማለት ነው። ኤቲስትነቱን ሞር እያጠነከረ ለመሄድ ስለፈለገ ደን ያሉ ስኮላሮችን በቃ እየዞረ መጠየቅ ጀመረ። እንደዚህ ፋክቶች እንዴት ሊረጋገጡ ይችላሉ? እንደዚህ አይነት ነገሮች እንዴት ሊታዩ ይችላሉ? ምናምን ምናምን እያለ ፋይናሊ እግዚአብሔር የለም የሚለውን ምንድን ነው ክርስትናን ለመምታት ሪዘረክሽንን መምታት አለብን ብሎ ስላሰበ፣ ትንሳኤውን መምታት አለብን ብሎ ስላሰበ መጽሐፍ ቅዱሱን ዘወር አደረገና ኤክስትራ ማይል ሄደ ማለት ነው። ያን ነገር ለማረጋገጥ ኬስ ፎር ጂሰስ የሚለው መጽሐፍ ላይ ደን ያንን ዲባንክ አረጋለሁ ያንን ሪዘረክሽኑ እመታለሁ እያለ በዛው ክርስቲያን ሆኖ ቀረ። ምክንያቱም ኤቪደንሱ በሙሉ ሂስቶሪካል አናሊሲሱ በሙሉ ኢየሱስ ክርስቶስ እንደሞተ በሶስተኛውም ቀን እንደተነሳ የሚያሳይ ሆኖ ቁጭ ሲል ማለት ነው። አየህ አሁን መንፈስ ቅዱስ ምናምን ምናምን ብለህ አታመጣም ለሊ ስትሮበር። ሂስቶሪካሊ የተረጋገጠ መሆኑ ሰውየውን ወደ መዳን አመጣው ማለት ነው። ወደ መዳን አመጣው። ያ እውነት ግን ምን ላይ ነው ተመዝግቦ ያለው? የመጀመሪያው ዶክመንት ምንድን ነው? መጽሐፍ ቅዱስ ነው። ሰውየውን ጥያቄ የፈጠረበት ምንድን ነው? መጽሐፍ ቅዱስ ውስጥ ያለው እውነት ነው። እንዴት ትንሣኤ ይኖራል የሚል ነው። ደን በመጽሐፍ ቅዱስም ሄደ፣ በታሪክም ሄደ፣ እውነት መሆኑን ሲያይ ክርስትናን ተቀበለ ማለት ነው። አይዊሽ ሉዊስ ትሮቤል ፒተር ማርዲንግን ቢሰማ እንዴት ልቡ ሊሰበር እንዳለ ማለት ነው። እንዴት ልቡ እንደሚሰበር አንተ መጽሐፉ አይጠቅምም ትላለህ፣ የነገረኝ መንፈስ ቅዱስ ነው ትላለህ። መንፈስ ቅዱስ የትንሣኤ መንፈስ ብለህ የጠራው የትንሣኤ መኖሩን ከየት አወቅ? መጀመሪያ ከመጽሐፉ እና ከመጽሐፉ አግኝተህ መጽሐፉን አይደለም መንፈስ ቅዱስ ነው እንዴት ትላለህ? ያገኘህበትን ምንጭ መልሰህ እንዴት ትክዳለህ? ይለው ነበር ብዬ አስባለሁ። ስለዚህ የሆነ የጠፋ ነው የራቀ ነው እርኩስ ነው በዚህ ገብቶ ነው በዛ ወጥቶ ነው አይደለም ፖይንቱ። በቃ ስልጣናችንን ነው የከረከረብን ማለት ነው። ባይዘ ከዚህ በኋላ የምናወራው ምንም ነገር የለም ለሱ የሚገለጥለት ነገር ስላለ በዚህ በኩል ይሄ ቪውም አይደለም። ኦኬ አዎ፣ አይከብድም። የእሱ መንፈስ አሁን ይሄኛውን የነገረው ጅኒ ስለሆነ ማለት ነው። ሞገስ አይከብድም። ምናምኑ የእሱ ምናምኑ መንፈስ ጅኒ ነው። የመጽሐፉ መንፈስ እንደዚህ አይነት ነገር ስለማይናገር የእግዚአብሔር መንፈስ መጽሐፍትን ያጻፈ መንፈስ ነው። ያንን መልሶ አይንቅም። ወግድ ወደዛ አድርጉልኝ ብዕር አስይዞ በመንፈስ ቅዱስ ምሪት ያን ያጻፋቸውን የሐዋርያትና ነቢያቱን ሳይሆን አሁን ያለውን ነው እንጂ የሐዋርያትና ነቢያቱን ምስክርነት አይደለም የሚል መንፈስ የእግዚአብሔር መንፈስ ሳይሆን የአጅሬው መንፈስ ነው። አዎ ምናምን መንፈስ ነው። ሞገስ በድፍረት አወራለሁ። ወደሰ ምናምን መንፈስ ነው እሱ። ቅራቅንቦ መንፈስ ነው እሱ። የእግዚአብሔር መንፈስ የመጽሐፉን እውነት የሚያጸድቅ እንጂ እዚህ በራሱ ስለ ራሱ ሊያወራ የመጣ ልንገር ሌላም ሌላም ነገር አለ ልብ ላይ እየመሰከርኩ የሚል አይደለም። ኦኬ፣ ህዝብን ለማስደነቅ የምናመጣው መገለጥ የለንም። መገለጣችን የመጨረሻው መገለጥ የመገለጥ ሁሉ መገለጥ መጽሐፍ ቅዱስ ነው።
ጴጥሮስ እኮ አይቶታል አይደል እንዴ? በግርማው ከሰማያት ክብርና ምስጋናን ክርስቶስ ኢየሱስ ሲቀበል በጆሮ ሰምቷል። ፊቱ ከፀሐይ ይልቅ ሲያበራ የሚመጣው ዓለም ላይ ሊመስል ያለውን ክርስቶስ ኢየሱስን ግሊምፑን አይቷል፣ አይቶታል። ግን መጣና መጽሐፉ ላይ ምን አለ? ጊዜው ሲደርስ ይጽፍ ግርማና ሞገስን ሲቀበል እኮ አይተነዋል በመገለጥ ተራራ ላይ አለ። የአብን ድምፅ ሰምተዋል፣ ባይዘ የምወደው ልጄ እሱ ነው የሚል። ግን ምን አለ? ከትንቢት ይልቅ የጸና ቃል አለን ያለው። አማን የምንተማመነው የማያልፈውን ቃል ነው አለ። ማለት እድል ከሰጠኝ አንድ ሀሳብ ነበረኝ እዚህ ላይ የሚጨምረው እና እየሰማችሁኝ ነው? ሄሎ ምንድን ነው መሰለ፣ አንዳንዴ ልክ ነህ ግን መንፈስ ቅዱስ ለቤተ ክርስቲያን የተሰጠ እጅግ እንቁ ነው፣ በተለይም በአዲስ ኪዳን። አንተ ምናልባት ልጅ ቢቆሽብ እጅ ላይ አውጥታጥለውም እንደገና ነገሩን መታጠቂያውን ቀይረ አጥበ መለሰ ታቅፈዋለ። ገባ? ስለዚህ ዛሬ ላይ ሰዎች መንፈሳዊ ልምምድ ላይ ኦር ደግሞ የተለያየ አሰራር ላይ የሆነ ድክመት አየነባቸውና መንፈስ ቅዱስ ጄድ ማድረግ ፈጽሞ ከባድ ነው። መንፈስ ቅዱስ በዚህ አሁን እንደዛ ነው። አሁን እንትን እኮ እንደዛ ነው። በጣም ገፍተህ ሄደሃል በሞራል። ስለዚህ ባላንስ ማድረግ ያስፈልጋል። ስለ ስጦታ ጨወረ ነው። ባላንስ ማድረግ ያስፈልጋል። ቤተክርስቲያን ጨወረን ወይ? ምንም ባላንስ ላርግ? ምንም ባላንስ የሚደረግ ነገር የለውም። ስለ ስጦታ ጨወረ ነው። ለመንፈስ ቅዱስ ሙት ናት። ስለዚህ ማነው መንፈስ ቅዱስ ቤተክርስቲያን የላትም ያለው ነው ወይስ እየመረጥክ ነው የምሰማው? ነው እንደዛ ነው? አይ ኖ ኖ ኖ እየመረጥኩ አይደለም። እንደዛ ሰምተህ ከሆነ ጆሮን ኮርኩረ ድጋሚ ሚውት አርግና ሚውት አርግና ጆሮውን ኮርኩረ ድጋሚ ስማ። መንፈስ ቅዱስ ቤተክርስቲያን የላትም የሚል አላወራውም። የጸጋ ስጦታዎች አቢዩስ ተደርገዋልና የሚል ነገር አላወራውም። አንተ ኦልሬዲ በቃ አሁን የድሮውን ቦታ አታምጣ። አሁን ርዕሳችን ሌላ ብዙ ጊዜ አይሰማም። ጎትታ አታምጣ። አሁን የጊፍት ጉዳይ አይደለም እየተወራ ያለው። አሁን የሰጣቸውን እንትን አቢዩዝ ያደረጉ ሰዎች አይደለም እየተወራ ያለው። ኦኬ ቶታሊ በመንፈስ ቅዱስ ስም መጽሐፍን መካድ ነው እየተወራ ያለው። ስለ ትንቢት አላወራንም። ኦኬ እኔም ስለ ትንቢት አላወራም። ይኸውልህ የመንፈስ ቅዱስ ስራ ትንቢት ብቻ አይደለም። አቢዩዝ የተደረገው ምንድን ነው? የመንፈስ ቅዱስ ስራ ትንቢት ብቻ አይደለም። አቢዩዝ የተደረገው ምንድን ነው? ስማኝ፣ ይኸውልህ መጽሐፍ ቅዱስ ለትምህርታችን ተጽፏል። ምናልባትም ሁሉ አልተጻፈም፣ የሚያስፈልገን ልንባርበት የሚገባው ነገር ተጽፏል። ገባህ አይደለ? መንፈስ ቅዱስ ግን ዕለት ዕለት አስተማሪያችን ነው። ስለዚህ ዕለት ዕለት ልንመራ ይገባል። ዕለት ዕለት መሬት ልንቀበል ከምንድን ነው የሚያስተምር ይገባናል። ከምንድን ነው የሚያስተምር? በጣም በጣም ህይወት ሰፊ ነች። ስለዚህ በህይወት ያስተምር እሱ ነገር ያስተምረኛል። አሁን ዘርዝረ ከምንድን ነው የሚያስተምር? አሁን ዘርዝረልን አብራርቼ የማልጨርሰው ነገር ነው ይሄ። አሁን ከምንድን ነው ብለህ እንደዚህ እንደዚህ ነው ብዬ ልጨርሰው ሰዓት የሚበቃ ነገር አለም። ህይወት ነው የሚያሰኝ። ስለዚህ ከመጽሐፍ ውጭ የሆነ ነገር ቁጭ አርገ አስተምራት አለ። ጥንቃቄ እናርግ። በጣም የክስሪ መሄድ የለብንም። ይህም ፕሪኦኩፓይድ የሆነውን ሞገስ ስማኝ፣ አንዱ ነገር አንተ ትልቅ ሰው አይደለ? ስማ አዳም፣ ኦልሬዲ ሌሎች ፖይንቶች ላይ ሳወራ የነበረውን ስጦታዎች ጋር በተያያዘ ሊሆን ይችላል፣ ፕሮፌሲ ጋር ታንግስ ጋር በተያያዘ ሊሆን ይችላል። አዎ እዛ ላይ ያሉን ኮንቪክሽኖች አሁንም አሉ። አሁን የምናወራው ቶፒክ ግን ጭራሹን አይገናኝም ከዛ ጋር። ስለዚህ አንተ አሁን በቤት ባላንስ አድርገህ በጣም በቃ እንትን ብላል። ምንም ባላንስ የለውም። ይሄ እያወራን ያለ ነው የሆነ ጊፍትን አቢዩዝ ማድረግ አይደለም። ኦኬ ዊ አር ናት ቶኪንግ አባውት የሆነ አቢዩዝ ስለተደረገ ጊፍት አይደለም። አባውት ፐርሰኑ ነው እያወራን ያለ ነው። ፐርሰኑ ቤተክርስቲያን ውስጥ አለ? አዎ አለ። ኦኬ አዎ አለ። መንፈስ ቅዱስን ክደ ክርስቲያን ልትባል አችልም። አይደለም ሲጀመር፣ ይኸውልህ ጊፍት ማለት ታለንት ነው፣ ችሎታ ነው። አሁን ግን እያወራን ያለ ነው ስለ መንፈስ ቅዱስ ጊፍት ኦፍ ስፒሪት። ብራዘር እባክህ ጆሮን ተጠቀም። አም ቶኪንግ አባውት ጊፍት ኦፍ ስፒሪት ታለንት ምናምን አይደለም እያወራ ያለሁት። ስለ አቢዩዝም ስናወራ እሱን አይደለም እያወራን ያለው። ቶፒካችን እሱ አይደለም። ዛሬ እያወራን ያለ ነው መጽሐፍትን ያጻፈው መንፈስ እሱ ስለ መጽሐፉ ሌላ ኢንፎርሜሽን እየነገረው ነው። ነው እኮ ፖይንታችን። ኢትስ ናት አባውት ዘ ጊፍት፣ ኢትስ ናት አባውት ዘ ታለንት፣ ኢትስ ናት አባውት ሆሊ ስፒሪት ቤተክርስቲያን ውስጥ ሙቭ እያደረገ ነው እንደዚህ ወጥቶ እንደዚህ ገብቶ። ኖ ኢትስ ናት ዘ ቶፒክ። ፕሪኦኩፓይድ የሆነውን እንትንን አሳምሽንን እዛው ጣለው። ሌላ ቦታ እኔ ሳወራ የሰማቸው ነገሮች አሁን ይሄኛው ብራንድ ኒው የሆነ ቶፒክ ነው። አደጋ ላይ የሚጥለን ቶፒክ ነው።
መንፈስ ቅዱስ ነገረኝ ተብሎ የመጽሐፉ ስልጣን የተካደበት ነው። አንተ አፊቱ ምናምን ትለኛለህ እንዴ? ፈጽሞ ይኸውልህ፣ የመንፈስ ቅዱስ ሀሳብ ከእግዚአብሔር ቃል ጋር አይጋጭም። ነገር ግን ምንጊዜም የትኛውም ነገር ስንተች ስናርም ነቅሰን ልናወጣ ይገባል። በጅምላ ልንፈርጅ ወይ ደግሞ የሆነ የሆነ ነገር ጀጃ አድርገን ልናጠላላ ፈጽሞ አይገባም። አሁን ነቅሰን አውጥተናል አላወጣንም? ፈጽሞ አንተ በጅምላ ነው የምጨፈጭፈው እንዴ አማን? አሁን ነቅሰን አውጥተን የሆነ ቶፒክ እያወራን ነው አይደለንም? አዎ፣ ግን ከሚገባው በላይ ነው። አንዳንዴ ቃላት ላይ መጠንቀቅ አለብን። አማን አማን፣ ቃላት ላይ መጠንቀቅ አለብን። ነገር ያዘው ነው ጸጥበል ፕሊዝ። ከአንተ ጋር አሁን ኮምፎርት አይሰማኝም ሳወራ። አዎ ግን ሚውት አድርግ እባክህን። አም ናት ሃፒ ቶኪንግ ቱ ዩ። አዎ ግን ሲሪየስሊ አሁን ነቅሰን አላወጣንም፣ አውጥተናል ግን አላወጣም አላወጣም። አማን በደንብ ተረዳኝ። ምናልባት ሚውት አድርግ ብራዘር። እኔ ስወርድ እዚሁ ትቀጥላለህ፣ እኔንም እየተቸ ቢሆን ትቀጥላለህ። ከአንተ ጋር ባክ ኤንድ ፎርዝ አሁን እየተመቸኝ አይደለም የምናወራው ነገር። ሚውት አድርግና እንትን እንበልና ሞጌ አንድ ሚውት አድርግና ጥያቄ ሲኖር አጠር አድርገ ኢንተራፕት ሳንደራረግ እንትን ትላለህ። ብትጠያየቁ ደስ ይለኛል። ምክንያቱም እኔ እንደነገርኳችሁ ቅድም እናንተ የምትከራከሩበት ሰው እኔ የማውቀው ፖስት ባደረግኩት ስብከቱ ላይ ብቻ ነው። እሱም ሰውዬ በህይወቴ ማላቀው ሰው ነው። ስለዚህ አማን የደረደራቸውን የስህተት አስተምህሮቶችን በሙሉ ደንግጬበታለሁም አላውቀውም፣ ስለሆነም ገርሞኛል። እያንዳንዱ ሰባኪ ደግሞ ባክግራውንዱን እያጠና ማዳመጥ ሊከብድ ይችላል። ሶ እኔ እንዳልኳችሁ ምንድን ያደረግኩት የተሳሳተባቸውን ወርዶች እኮ በደንብ አውቃቸዋለሁ። ግን ምን አደረግኩ? ሁሉንም ሰው ከነስህተቱ ከመግረፍ ፖዘቲቭ አድርጌ ተቀበልኩት ነው። እሱም ስህተት እንደሆነ ለዛ ዝም ብዬ እያዳመጥኩ ነው። እዚህ ብንደማመጥ መልካም ነው ብዬ አስባለሁ። ምክንያቱም እኔም እየታረምኩ እንደሆነ ስለማቅ ማለት ነው። ሰውየውን ባለማወቅ ስለገባሁበት ሰው ሞገስ ሚዩት አድርገ ጥያቄ ሲኖር እየጠየቅከው አማንም መልስ እየሰጠ እኔ ከእሱ ጋር አልቀጥልም። ጂሚ ሌሎች ወንድሞች ይቀጥላሉ። እሱ ኦልሬዲ እኔ የሆነ ቦክስ ውስጥ አስቀምጠዋል እና እዛች ያችን እያሰበ ነው የሚያወራው። ሲያወራ አሁን ያለነው አይዲያ ጋር ጭራሹን ተፋቷል። ወንድማችን ጉዳዩ እሱ አይደለም። እኔን የሆነ ቦክስ ውስጥ ስላስቀመጠ አማን የሚያወራው ከዛ ቦክስ ውስጥ ሆኖ ነው ብሎ ኦልሬዲ ስላሰበ አንተማ ሁሉን ነው በጅምላ የምጨፈጭፈው አለኝ። አሁን በጅምላ ስለመጨፍጨፍ ነው እንደ እያወራ ነው ያለ ነው። ነቅሰ ምናምን አላወራም አለኝ። ነቅሰን አውርተናል አላወራ ነው ስለው አውርተናል ግን አለ። ኢሚዲየትሊ የተናገራትን በሁለት ሰከንድ ካደ። ስለዚህ ከአንተ ጋር አምናት ኮምፎርታብል ሞገስ ከአንተ ጋር ለማውራት እና ሚውት አድርግና ከሌሎች ወንድሞች ጋር ታወራለ ይቻላል። አማን አንድ ሀሳብ ልስጥህና አይተውቶ ሀሳቡ ነው። አምናት ኮምፎርታብል ቶኪንግ አንተ ሰው ለመስማት ተዘጋጅ አማን። እንዴ ለምን አንተ ብቻ ማውራት ይችላል? እኔ አንተን አልሰማህም። ከአንተ ጋር ኮምፎርታብል አይደለሁ። ምክንያቱም በምን ቦክስ ውስጥ ሆነ እያወራኝ እንዳለ ስለማቅ ማለት ነው። በቃ ሪስፔክት አድርጎ አይዲያይን አላወራም ከአንተ ጋር። ስለዚህ እኔ ስወጣ አማን እንዲህ ነው እንዲህ ነው አይዲያውም እንዲህ ነው ብለህ ማውራት ትችላለህ። ከአንተ ጋር ግን ማውራት አልፈልግም። ሊሆን ምክንያቱም ኦብጀክቲቭ የሆነውን አሁን እያወራን ያለነውን ነገር ስላልሆነ ዲል እያረክ ያለው ዳስ ዋይ አምናት ዊሊንግ ቱ ቶክ ቱ ዩ። ስለዚህ እባክህን ተው። አሁንም ሚዩቱን አታንሳ፣ ሚዩቱን አድርግና ሌሎች ወንድሞች ዲያር ሬዲ ከአንተ ጋር ለማውራት ፕሊስ ሚዩት ታደርገዋለ። ቴንክ ዩ። ስለዚህ አውቶሪቲ ኦፍ ስክሪፕቸር ነው የዛሬው ርዕሳችንም ይሄ ነው። ኦኬ፣ የዛሬው ርዕሳችን ይሄ ነው። መንፈስ ቅዱስ ነው የትንሳኤው መንፈስ ነው የገለጠልን ከሙታን መነሳቱን እንጂ መጽሐፉ አይደለም የሚለውን ነው እያወራን ያለ ነው። ኦኬ እሱ አባባል ትክክል ነው አይደለም ነው እንጂ በጅምላ ስለመጨፍጨፍም አይደለም። አንተ ሁሉንም ትተቻለህ፣ እንትናንም ተችታል፣ ቪው ነው ምናምንም አይደለም ቶፒካችን። ኦኬ አይደለም። ስለዚህ አሁን ኦልሬዲ እኔ ታይቶኛል በምን አይነት መንፈስ እኔና እሱ ልናወራ እንዳለ። ስለዚህ ማውራት አልፈልግም፣ በዛ መንፈስ ውስጥ ሆነን ማውራት አልፈልግም እኔ እንጂ። ቅድም እኮ ባክ ኤንድ ፎርዝ አውርተናል ሁላችሁም ከመምጣታችሁ በፊት እዚህ ቤት ውስጥ ኦልሬዲ 19 ሰው ነበር እኔ ስገባ። ከዛ ሰዓት ጀምሮ ከሞገስ ጋር አውርተናል። አሁን ሳየው ሳየው ነገሩ ወዴት ሊጠመዘዝ እንደሆነ ስለገባኝ በቃ አምናት ሃፒ ቶኪንግ ቱ አላወራም። ሶ ይሄን ይመስላል። የተናገርኩን ነገር በቪዲዮ ልክላለው ቴሌግራም ላይ ሁሉንም ፈላልጌ የምችል ከሆነ ማለት ነው፣ ፈላልጌ ማገኛቸው ከሆነ ብዙዎቹ ፒሲ ውስጥ አሉ፣ ዴስክቶፕ ውስጥ ነው ያሉት። ከእነሱ ውስጥም በርዕስ አስቀምጬ ከሆነ ፈልጌ አመጣልሃለሁ። ዩቲዩብ ላይ ማገኝ ከሆነ አመጣልሃለሁ።
ዊርድ ዊርድ የሆኑ ትምህርቶች አሉት። በኮንፌሽን ነው ኢየሱስ የዘላለም ልጅነቱን ያገኘው። አዳም ይበር ነበረ፣ በሩዋው ማርያም ነች። ትልቁ ትልቁ የክርስቶስ ምንነቱን አበላሽቶ ነግሮናል። ዳሴት በቂ ነው ይሄ መናፍቅ እሱን ለማስባል በቂ ነው። ተው ሌላውን አዳም ይበር ነበር፣ ምክንያቱም በሰማይ የሚበሩ ወፎችን መብረር ካልቻለ እንዴት ሊገዛቸው ይችላል ብሎ ያመጣበት አናሎጂ ምናልባት ሌምነቱን ያሳያል ብለን እናልፋለን። ለአቅመ እንትንም ስላልደረሰ ለአቅመ ስህተትም ስላልደረሰ ይሄ የእሱን የሀሳብ ደረጃ ያሳያል፣ የእውቀት ደረጃ ያሳያል ብለን ታልፋለን። ግን ልጅነቱን ከአስራ ሁለት ዓመት በኋላ ኮንፌስ እያደረገ እስከ 30 ዓመቱ ድረስ ከዛ በኋላ ነው ልጅነት ያገኘው የሚለው ምንፍቅና ነው፣ የተረገመ ምንፍቅና ነው። ስለዚህ ኢየሱስ የሚል ነገር ስለተጠቀሙ ኢየሱስ የሚል ስም መሀል ላይ ስለተና እንደ ኦንሊ ኢየሱስ ከኛ በላይ አይደለ እንደ ኢየሱስ የሚሉት ኢየሱስ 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 እያሉ አይደለ የሚውሉት 24 ሰዓት። ስለዚህ ኢየሱስ የሚል ስለተጠቀሙ የሚያወሩትን ነገር አቃንተን እንስማላቸው ወይ? ኖ፣ ማንም የመጣለትን አውርቶ አቃንቶ የመስማት ግዴታ የለብንም። የተናገሩትን ነው የምንሰማው። የአፎ ለምታማ በፍጥነት መካከል እኮ አውርተ ስታልፍ እንዲህ ሊል ፈልጎ አይደለም ትላለ። ዛሬ ፓስተር ምን ሆነ የምትሉኝ ሰዎች እያለ ሊመጣበት ያለውን ባክፋየር እያወቀ የተናገረ ሰው ሲሆን ግን ያውም የመጽሐፍ ቅዱስ ስልጣን በተገዳደረ መልኩ ያወራውን ነገር ግን አይ አቴንሽን ለማግኘትና እንትን ነው በዛ መልክ ሊያወራ አስቦ አይደለም። አቃንተን እንረዳለት የሚባል ነገር የለም ነው ምለው። ሶሪ አስቀይሚያችሁ ከሆነ አለው አይ ቲንክ አገልጋይ ላይ ያለ ከኔ ጋር ተከታትሎ የገባ ሌሎች ሀሳባችሁን ግለጡ። ታንክ ዩ። እሺ ታንክ ዩ። ከስር ላይ ለምን ፖስት የምትሉኝ ሰዎች እኔ በመፖስቴ ደስ ብሎኛል፣ ምክንያቱም ባልፖስተው ኖሮ አልታረምም ነበረ በነገራችን ላይ እና ቪዲዮን ድጋሚ ባሰማችሁ እኔም ደስ ይለኛል። ብዙ ሰዎች አይ ቲንክ ቪዲዮን የሰማችሁት አይመስለኝም አሁን በሚለው ነው እና አንድ እንትን ልበልና ቪዲዮ ላሳያችሁና ከዛ የግላችሁንም ማሳብ ታስቀምጡበታላችሁ። ኦኬ፣ ይሰማል አይደለ? ይታያችኋል አይ ቲንክ። ይኸውና ቪዲዮን እኔ ነኝ ፖስት ያደረግኩትኝ። እሺ፣ ክርስቶስ ከሙታን ተነስቷል። ስንቶቻችሁ ታምናላችሁ? የታያችሁ የውሸት ምስክሮች ናችሁ። ተነስቷል ወይ? በምን አወቃችሁ? የታያችሁ ሎ ኢየሱስ ክርስቶስ ተነስቷል ሲባል ለሰባኪው ደስታ ለእግዚአብሔር ብለን አሜን የምንለውን ነገር እኔ ዛሬ ማስቆም እፈልጋለሁ። ተነስቷል በምን አረጋገጣችሁ? ተነስቷል በምን አረጋገጣችሁ? ማረጋገጫው ምንድን ነው እንዴ? ይሄ ቃል ስላለኝ እኔ ብቻውን የማምንበት ምን እዳ አለብኝ? ሁሉም ሰው ዛሬ ፓስተር ሴሪየስ ነው የምላችሁ። ይህንን መጽሐፍ ቅዱስ እኮ የእግዚአብሔር ቃል ነው ብለን መቀበል የቻልነው በህይወት በውስጣችን የገባ ህይወት ስላለ ነው። ለሌሎች እኮ ይህ መጽሐፍ መጽሐፍ ኖርማል መጽሐፍ ነው፣ የላይብረሪ አንድ መጽሐፍ ነው እንዳይመስላችሁ። ላይብረሪ ውስጥ አብረሆት ቤተ መጽሐፍት ውስጥ ተቀምጦ የምታገኙት ማንም እንደ አንድ መጽሐፍ ሊያነቦ የሚችል መጽሐፍ ነው። ህይወትን የተካፈሉ ሰዎች ግን ሲከፍቱት መንፈስ ነው። ስለዚህ ኢየሱስ ተነስቷል የሚለው ነገር ይሄ መጽሐፍ ስላለ አይደለም፣ አይደለም፣ ይሄ መጽሐፍ ስላለ አይደለም። ኢየሱስ ተነስቷል እንግዲህ ሌላ መጽሐፍ ተነስቶ ኢየሱስ ሞቷል ቢለን ኢየሱስ ሞቷል ሞቶ ቀርቷል እንል ነው? አይደለም። ኢየሱስ መነሳቱን የመሰከረልን ይሄ መጽሐፍ አይደለም፣ ውስጣችን የገባው የትንሣኤ መንፈስ ነው። ኢየሱስ ክርስቶስ ከሙታን ተነስቷል። ስንቶቻችሁ ታምናላችሁ? የታያችሁ የውሸት ምስክሮች ናችሁ። ቪዲዮ ይሄ ነው። ይሄ መጽሐፍ ስላለ ምን እዳ አለብኝ? ሌላ መጽሐፍ ተነስቶ ኢየሱስ ሞተ ብል ልቀበል ነው ወይ? ይሄ መጽሐፍማ ላይብረሪ ውስጥ ባይ ዘ ዌይ ፕሪሚሲሶችን በትክክል ቋንቋ እንደሚረዳ ሰው ምን አርጊው እንዳረገ እያሉ ሎጂካሊ እንደታ ነው አይደለ? ፕሪሚሲስ ዋን፣ ፕሪሚሲስ ቱ፣ ፕሪሚሲስ ስሪ እያላችሁ እሱ የተናገራቸውን ነገሮች ደን ኮንክሉዥኑን አውጡ። እስቲ ሊትራሊ መጽሐፉ አያስፈልግም ነው የሚሆነው።
premises 1 premises 2 premises 3 ያረጋቹ therefore ብላቹ ፖይንቱን ስታወጡ ምን እንዳለብኝ መንፈስ ቅዱስ ይያለ ነው ፖይንቱ ምን እንዳለብኝ መንፈስ ቅዱስ ይያለ ብሎ ለምን አልተው መንፈስ ቅዱስ ይወረደበት ዘመን ላይ አልነበረ እንዴ ጳውሎስ ይያለ ጳውሎስ የነበረው ለምን 500 የሚጠጉ ሰዎች አሉ አለ ለምን ለ12ቱ ታያለ ያን ደግሞ ከትንሳኤ በኋላ ወደ ሰማያት ያረገውን በክብር ያለውን ክርስቶስ ኢየሱስን በራእይ ሲገለጥለት ዮሐንስ ጽፈላክ ለምን ተባለ እንዴ መንፈስ ይገልጥ የለ እንዴ መንፈስ ይገልጥ የለ እንዴ ለምን ጽፈላክ አለ ኦኬ ይሄ በጣም አደገኛ ነገር ነው ይሄ አቅልለን የምናየው ነገር አይደለም በጣም አደገኛ ፖይንት ነው ይሄ እንዴ እሱ ሚሊዮን እኮ ኦርቶዶክሶችም ይላሉ ወይ አባቶች ያሉት ትራዲሽን ያሉት ምናምን ይላሉ እኮ ባይዘይ መጽሐፍ ቅዱስን እንደ ሶል አውቶሪቲ ላለመጠቀም ማለት ነው እንደ ታላቅ ምንጭና ስልጣን ላለመጠቀም አባቶች ካሉ ይባላል እኛ ምንድነው የምንለው አባቶችን ቢናገሩ አባቶችን አንክድም እንግዲህ አይደል ትራዲሽን እንኳን አንክድምኛ ምንድነው የምንለው ከመጽሐፍ ቅዱስ እኩል አይደለም ነው ስልጣን አድርገን አንወስድም ነው ከሱ በታች ነው የምንወስደው ነው ይያልን ያለ ነው እሱ ግን ምንድነው ያለው ሲባል ይሄን መጽሐፍ የማመን ምን እንዳለብኝ እኔ እዚሁ መንፈስ ቅዱስ ይያልኝ ላይብረሪ ውስጥ ማንንም ገብቶ ሊያነብ የሚችለው መጽሐፍ ገልጬ ኢየሱስ ተነስተዋል ኢየሱስ ሞቷልም አለልም ነው ፖይንቱ ብራዘር ሃው ታንክ ዩ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ኦኬ ሪዘረክሽን ሃፕን ማድረጉን መንፈስ መሰከረልህ አንተ ነህ የትንሳኤ መንፈስ ከዛ አመንክ መጽሐፍ ቅዱስ የማመን ምንጭ ምን አድርጎ ነው ያስቀመጠው እምነት ከመስማት ነው ማንን እንስማ ምን ሰማውን በእግዚአብሔር ቃል ድምጹን መታገኘው ኤክስትራክት መታረገው የማያረጀውን ያንን የመንፈስ ቅዱስ ድምጽ በቃላቶቹ ላይ ታገኛለህ እያንዳንዱ ከዘፍጥረት አንድ እስከ ራእይ መጨረሻ ያለው በጥቁር ቀለምና በነጭ ወረቀት ላይ የተቀመጠው እያንዳንዱ ጽሑፍ የመንፈስ ቅዱስ ጽሑፍ ነው የመንፈስ ቅዱስ ጽሑፍ ነው እግዚአብሔር በመጀመሪያ የሚለው ጽሑፍ እሱ የመንፈስ ቅዱስ ጽሑፍ ነው አሁን ማራናታ ቶሎና መንፈስና ሙሽራይቱ ና ይላሉ ብሎ የዘጋው ጽሑፍም አዎ እሱ የመንፈስ ቅዱስ ጽሑፍ ነው አዎ እሱ የነገረህን ትተ በነጭ ወረቀት ላይና በጥቁር ቀለም የተጻፈውን እሱን ዲስሪስፔክት ካረከው በኋላ የትኛው መንፈስ ነው መጥቶ እየነገረ ያለው አልፍም የተባለው ቃልን እሱን አይደለም ሰማው እሱን ያጻፈውን እዚህ ጋር ያለው ነው መስማው ስትል ለባለቤቱ ኢቭን ክብር እየሰጠን ያለ ነው እንደሚመስለው ላጻፈው ለባለቤቱ እንዴ ጳውሎስ በመንፈስ ቅዱስ አይደለ ሆኖ አይደለም ወይ 500 የሚጠጉ ሰዎች ክርስቶስን በህይወት አይተውታል ከትንሳኤ በኋላ ብሎ ይነገረን መንፈስ ቅዱስ አልመረውም ነበር ጳውሎስ ይህንን ሲናገር መጽሐፍ እንደሚል ክርስቶስ ሞተ መጽሐፍ እንደሚል ክርስቶስ ከሙታን ተነሳ ያለው መንፈስ ቅዱስ እዚህ ላሉ ስለማይገልጥላችሁ ነው መጽሐፍ እንደሚል መጽሐፍ እንደሚል ይያለ ይነገረን አደረኛ አደገኛ ምንም አቃንተን ልንረዳለት አንችልም ይሄንን ምንም አቃንተን አጠጋክተን ልንረዳለት አንችልም ምክንያቱም እንደ ቪው ብለን ምናልፎ ነገር አይደለም ይሄ ቀላል ነገር ነው ምን ማንንም እንደዚህ እኮ ይላል ብለን ምናልፎ ነገር አይደለም በጣም አደገኛ ነገር ነው በቃ ስማችንንና መነሻ ፊገራችንን 16ኛው ክፍለ ዘመን ላይ ከሮማ ካቶሊክ ቤተክርስቲያን ስንወጣ የወጣንበትን አላማ ጭምር የመጣ ነው ባይዘው አላማውን ጭምር እንዴ ማርቲን ሉተር ምንድነው ያለው ፖፕ በመንፈስ ቅዱስ እየተመረው እኮ የሆነ ነገር መናገር ይችላል አሜን እንዳረጋለሁ ሲል ኖ ከመጽሐፍ ቅዱስ አበልጥም ነው ያለው ባይዘው ክርክሩ ይሄ ነው the sole authority of the church is the scripture ነው ያለው
የቤተ ክርስቲያን ነፍሷና እስትንፋሷ ስልጣኗ መጽሐፍ ቅዱስ ነው። ስለዚህ ቤተ ክርስቲያን ተነስታ መጽሐፉን ዞር አድርጉልኝ ከሌላ አካል ጋር ንግግር እያረኩ ነው ማለት አትችልም አትችልም። እንዲህ አይነት ልምምድ በቤተ ክርስቲያን ታሪክ ውስጥም የለም፣ በጤነኛ አባቶች እውቀት ውስጥም የለም፣ መጽሐፍ ቅዱስ ውስጥም የለም። በቃ የሆነ በስብከት ጥበብ ምናምን ለማስደመም ምናምን ለማስገር ዋው፣ እውነት እኮ ነው። እነገሌም እነገሌም ያነባሉ። እኔ ትንሣኤን ያወቅኩት መንፈስ ቅዱስ ነግሮኝ ነው። ሲሪየስሊ መንፈስ ቅዱስ የትንሣኤ ኢቨንት እንዴት እንደነበረ ነግረዋል። ሲነሳ በግራ ጎኑ ነው የተነሳው በቀኝ ጎኑ ነው የሚለውን ነግረዋል። ምን ምን እያለ ነበር ሲናገር የነበረው? እንዳለ ሳብጀክቲቭ ነው የሚሆነው፣ ምንም ማረጋገጫ የሌለው ነገር። ከዛ ያንን ወደ መንፈስ ቅዱስ ይለጥፉታል ማለት ነው። ሊሆን አይገባም፣ ይህ አደገኛ ነው ለማለት ነው። ተባረኩ። አብዬ ተባረክ። እስቲ ኃይሌ እስቲ የምትለው ነገር ካለ አገልጋይ ኃይሌ። ያው እንትኑን አይታችሁታል፣ ላይኩንም እንዳያችሁት ነው። እና እኔን ብቻ ከማስተካከል አንጻር ሳይሆን ከስድስት ሺህ ሰው በላይ ላይክ አድርጎታልና ቪዲዮ እኔ ባክግራውንዱን ካለማወቄም ነው። ከዛም ባለፈ ደግሞ አንዳንድ ፓርቲዎችን አይ እንዲህ ለማለት ፈልጎ ነው ብዬ እያረምኩ ምናምን ነገር ነው እኔ ከባይብል ጋር እያረምኩ ያዳመጥኩት። ማለት ለቃሉ ምስክር መንፈስ ቅዱስ ራሱ ነው። መንፈስ ቅዱስም ደግሞ በክርስቲያኖች ሙቭመንት ውስጥ እንዳለ የሚመሰክርልንም ቃሉ ነው በሚለው ሀሳብ በደንብ ልቤ ውስጥ ይሄ ነገር ስለነበረ አሁን አማን ካለው ሀሳብ አፈንግጬ ወይም ደግሞ አማን ከሚለው ሀሳብ ያንን ረግጬ አልነበረም ይህን ነገሩን ያዳመጥኩትኝ። እና ለዛም ነው ደስ ብሎኝ ላይቭ ላይ ለመታረም አፌን ዘግቼ እያዳመጥኩ ያለሁት። እና በዚሁ አጋጣሚ ስትናገሩ የሰውየውን ሐሰተኝነት ብቻ እያሰባችሁ ወይም የሰውየውን የሐሰተኛ ትምህርት ብቻ እያሰባችሁ ሳይሆን ከስድስት ሺህ ሰው ክርስቲያኖች በላይ ላይክ አድርጎታል ዊች ሚንስ ተስማምተዋል ማለት ነው። እና ተስማምተዋል ስለሆነ ትምህርታዊ አድርጉትና ልክ አማን እየሰጠ እንዳለው ሌሎቻችሁን በዚሁ መልኩ ብትሄዱ ደስ ይለኛል። ተባረኩ። ሀይሌ ሶስት ሰከንድ፣ ሀይሌ ሶስት ሰከንድ። አም ሶ ሶሪ ዲክታተር መሆን ሳይሆን ሶስት ሰከንድ እቹት ሶስት ሰከንድ ቤ ከሶስት ሰከንድ በላይ አልሄድም። እዩ ጩፋ እኛን እየቦጨቀ ያወራበት ቪዲዮ 20,000 እና 30,000 ላይ ካለው ጂሚ ልባቸውን ነው ምደፍ ነው የሚልበት 40,000 ላይ ካለው። ስለዚህ ትክክል ነው ማለት ነው። ላይኩ የሚናገረው ያንን ብዛቱ ትክክለኝነቱ ነው የሚናገረው ማለት ነው። ሀይል ይቀጥል። ተባረክ አማንዬ። እኛ የምናውቀው የተማረውን ሳይሆን የተቀባውን ኢየሱስ ነው ብሎ የተናገረውም አለ። እሱማ በጣም ብዙ ሺህ ላይክ ነው ያለው። የዘንድሮ ላይክ ቶ ሰው አብዷል። ሀይል ይቀጥል። እሺ የተወደዳችሁ ወንድሞቼ በጣም ነው የማመሰግነው። ጅምዬ እኔ አንተ ላይ አይደለም ጥፋት ነው ያልኩት፣ ቅድምም እየጻፍኩልህ ነበር እና እነሱ ከመምጣታቸው በፊት እነ አማኒ ከመምጣታቸው በፊት ከስር የሚጽፈው አንተ አጥፍተሃል ሳይሆን አንተ ሳታውቀው አድጋሃል። ይህንን ያደረግከው ነገር ደግሞ ብዙዎቹ ቅድም እንዳልከው 6000 ምናምን ህዝብ አይቶታል። እነሱ ደግሞ ላይክ አደረጉት ማለት ትክክለኛ ነው ማለት አይደለም። አንድ ነገር ባይዘዌ የተጠላ ነገር ነው እየደመቀ የሚሄደው። ትክክለኛው ነገር እኮ ደምቆ አያውቅም። እስቲ ለምሳሌ ስበክና ስብከትህንና ደግሞ ወሬ ያወራህበትን ደግሞ ይኸው ላይኩ ያኛው ያንሳል፣ ይሄኛው ደግሞ ይበዛል። እውነት ምንጊዜም ቀጭና፣ ግን አንድ ቀን መገለጡ አይቀርም። አሁን እኮ የምንጮኸውን ጩኸት እኮ የሚሰማ ትውልድ ወደፊት ይነሳል። አሁን ላይሰማን ይችላል፣ ምንም ላይመስለው ይችላል። ከዚህ በፊት እኮ አባቶቻችን ይጮሁ ነበር፣ በመጽሐፍ ነው የሚጮሁት። አሁን ደግሞ ቲክቶክ የሚባል መርሃ ግብር አመጣልንና በቲክቶክ ደግሞ እየታየ ማውራት ጀመር። ባይዘዌ ቅድም ሲያወራ ነበረ አቡነ፣ እናንተ ማውራት ከጀመራችሁ ሰዓት ጀምሮ ተጠንቅቀው ነው ቪዲዮ እንኳን የሚሰሩት። እኔ ስለማቅ የቪዲዮም ባለሙያ ስለሆንኩ በደንብ ነው ማቀው፣ እንዴት ለምን እንደሚለቀቅ ምን ፐርፐዝ እንደሚያመጣ ስለማቀው ማለት ነው። ግን አሁን ተጠንቅቀዋል፣ ምንም ነገር እያየን አይደለም። ለምን? የሆነ ተጽዕኖ ፈጥራችኋል ማለት ነው። ስለዚህ ለአንተ የምመክርህ እንደ ብላቴናነት ትንሽም እበልጥሃለሁ በእድሜ፣ አንዳንድ ነገሮች ብድግ ተደርገው አይለጠፉ። አሁን ስህተቱ ብድግ አድርገህ መለጠፍ እንጂ ሌላ ያንተ እንትኑ አይደለም። ፒተር ማድሪድ ማለት በጣም ከባድ የሆነ የስህተት አስተማሪ ነው።
عند قلد እኮ አለ አይደለ በኢትዮጵያ ኮንቴክስት ከማጋ እንደው አለ ነገረኝና ማንነቱን እነግርሃለሁ ፒተር ማድሪድ ማለት ከኤልሻዳይ አብራ ታካወከው ኤልሻዳይ አብራ የሚባል ደው አፍሪካ የሚያስተምር በጣም ጠንካራ የሰጠት አስተማሪ አለ ዛሬ አይደለም እሱን የምታቀው በኤልሻዳይ ቴሌቪዥን በሚያስተምር ሰዓት ነው የማቀው እና ከዚህ አስተማሪ ጋር ወዳጅ ነበር አብሮት ሲሰራ የነበረ ነው ፒተር ማድሪድ ፒተር ማድሪድ ማለት ሰው መንፈስ ነው ብሎ ያስተማረ ቀደም የነገረህን አማኒ ደግሞ ያወራህን ማርያም ነች በሩ ብሎ ዮሐንስ 10ን ይፈታ ስለወይኑ ግንድ ብትፈልግ እዛ ጋም ስህተት ታገኛለህ እያንዳንዱ ትምህርቶቹ የስህተት ሚግት ነው ስለዚህ ይሄን ሰው እንዴት ነው እናርመው እንዴት ነው እናየው የሚለውን ነገር ከመጽሐፍ ቅዱስ አንጻር ነው እናየው ስለዚህ ከመጽሐፍ ቅዱስ አንጻር ስናየው ከመጽሐፍ ቅዱስ ውጪ የሆነ የትኛውም ነገር እንጮህበታለን እንጮሆ ሰውየው ስለምንጠለው አይደል እንዲመለስ ስለሚመከር ነው እኛ አይደለንም ከኛ በላይ የሚያሉ ሰዎች ነግረውታል ብዙ አባቶች ብዙ ከኛ የበላለጡ ፒተርን ያልነገረው ሰው ያለ አይመስለኝ ስለዚህ አንተ ግን ይሄን ስትለጥፍ ምንድነው ፐርፐዙ ብለህ አላየኸው እሱ ጋር ነው እንጂ ለናገርህ የፈለኩት ጅሚዬ ባንተ እኔ ብዙዎችን ስለማይ አንተን እንትኖች ስለማይ ጤነኛ ናቸው ስለዚህ በርታልኝ ይሄንን ግን አስተካክል አንዳንድ ነገሮችን ብድግ አድርገህ ከመለጠፍህ በፊት እስቲ አያቸው መዝና ደስ የሚለው ለመጀመሪያ ጊዜ ነው ስብከቶችን እንደዚህ ረዘም ማድረጊ ምንም ሳልናገርበት ወስቼ አላቅምና እንደነገርኳችሁ ነው የሆነ የተረዳውበት ወይ ነበር አሙ ዲፋይን እንዳደረገው ሰውየውን አስቢው አላቅም አላቆም እና አለ አይደለ መጽሐፍ ቅዱስ በእጃቸው ስትይዙ በእጁ የያዘ ሰው ስታዩ የሆነ ደስ የሚል ስሜት አለው እና የሆነ በጣም ተደሰትኩ። ንግግሮቹ ሎጂካል መሆኑም ተመችቶኝ ነበረ። ግን እውነት ለመናገር ሶስት ቀን ምናምን አዳምጨዋለሁ። ፖስት አላደረግኩትም በደንብ አዳምጨው። እኔ ነኝ ከለሪንጉን ኤዲት ያደረግኩት ኢቭን ማለት ነው። እኔ ከለሩን ኤዲት አድርጌ አውርጄ ምናምን አዳምጬ ምናምን ነገር እና እኔ የሚታረሙትን ክፍሎች የሆነ በቃ እርማት ይሻሉ ምናምን ብዬ ማስባቸውን በገባኝ መጠን የሆነ ፕሩቭ እያደረግ ለራሴ ነው ያወራሁት ያንን ነገር ለራሴ ነው ያስረዳሁት። ሌላው እንደኔ የሚረዳ መስሎኝ ግን ፖስት አድርጌዋለሁ እና በእርግጥ መሳሳቴን አልካድኩም። አሁንም ቢሆን መሳሳቴን አልካድኩም። ቅድም ደግሞ 6000 ላይክ አለው ማለቴ ትክክል ናቸው ማለቴ ሳይሆን አሁን ፕሩቭ ባደረጋችሁት ወይ ይህ ሰው የሐሰትን ትምህርት ማስተማሩን የማያውቁ 6000 ሰዎች አሉ ማለቴ ነው እና ትክክል ነው ማለት አይደለም። 40000 ምናምን 100000 ምናምን ስትሉ እንደዛ ማለት አይደለም። ያልኩት እኔ ምንድን ነው ላይክ ያደረጉ ሰዎች በሐሳቡ ተስማምተዋል ማለት ነው። ስለዚህ ይሄ ሰውዬ ዘንበል ካለ አብረነው ምንል ብዙዎች ነን ማለት ነው የሚለውን ሐሳብ ነውና፣ ስለዚህ እነሱን እያሰባችሁ ከመታረም አንጻር ስህተት መሆኑን ፕሩፍ ከማድረግ አንጻር ከትምህርታዊ አድርጋችሁ እንድትናገሩ እድሉን ለመስጠት ያህለው። እሺ እና እንደዛ ተረዱ። እኔ ላንተ የምመክርህ አሁን እንደዚህ የሰራኸውን 6000 ሰው እንዳየ ሁሉ አሁን ተምራሃል አይደለ? ቅድም አማኒ ሲያወራ ነበራት። በቃ ስራ ደግሞ አሁን እንደዚህ ሆኗል እንደዚህ ማለት እንደዚህ ነበረ ብለህ ደግሞ ስራ። ያ ሙሉ ትምህርቶቹን አሁን በአሉ ሳይሆን አክቹአሊ ሰምቻለሁ፣ ደንግጫለሁ። ስለዚህ ልክላለሁ ብሎኛል። እንደላከልኝ ቪዲዮቹን እንዳለ አንድ ላይ ቀንጨብ ቀንጨብ አድርጌ እነዛ የሚናገርባቸውን ፓርቶች እንዳለ ፖስት ማድረግ ፈልጋለሁ፣ እንደዚህ አይነት ነገር ካሉ። ምክንያቱም ከሰውየው ጋር እንደማልስማማ ላይክ በተደረገው ቁጥር ዲስላይክ እንዲያደርጉ ስለፈልግ እሱንም ፖስት ማድረግ ስለፈልግ ትምህርቱን በደንብ መስማት ፈልጋለሁ። ስፔሻሊ አማን ልክላለሁ ያለኝን ማዳመጥ ስለፈልግ ልክላለሁ ብሏል፣ ጠብቀዋለሁ። እና እንደተላከልኝ እንዳደመጥኩት አማን ያለኝን እና እናንተ ያላችሁትን ነገሮች በሙሉ ውስጥ ካየው አንኳይት ሊሹር እርግጠኛ ሆኜ የምነግራችሁ ሰውየውን 6000 ላይክ እንዲያገኝ ባደረግኩት ልክ ሌሎቹ ትክክል አለመሆኑን እንዲረዱ በዛው ልክ ደግሞ ቪዲዮ ሰራለሁ። ምክንያቱም ሪስፖንስብል ነኝ እኔ በመሳቴ ነው 6000 ላይክ የመጣው ስለሆነ ለነዛ ሰዎች ሪስፖንሲቢሊቲ ወስዳለሁ። ሶ አሁንም በዛው ልክ ደግሞ አለመስማማቴን በስህተት መሆኑን ደግሞ በዛው ልክ ፕሩቭ ማድረግ ስለምፈልግ እናንተ ጋር ያሉ ስህተት የምትሏቸውን እነዚህ አሁን የተናገራችኋቸውን ቪዲዮዎች ስላላየኋቸው በጭፍን ዝም ብዬ ትክክል ላችሁ ከምላችሁ አይቼ አረጋግጬ
ዝምብዬ ከመወርድበት አይቼ አረጋግጬ ኤቪደንስ ወስጄ ከዛ በኋላ በዛ ላይ ተመርኩንጄ ስህተት መሆኑን ፕሩቭ ማድረግ እኔም ከእናንተ ጋር መተባበር ፈልጋለሁ። እሱ ላይ ማንም ውረድ ያለክ የለም። በነገር ላይ እሱ ላይ አትውረድበት፣ እሱ ላይ እንዳትወርድበት። አሁን እየተባለ ያለው የለጠፍከው ቪዲዮ ፍጹም የእግዚአብሔርን ቃል ስልጣን የሚገዳደር እሱ ነው ምለኔ የስተት ትምህርት ነው የለጠፍከው። ለዚህ ደግሞ ሌላ ቪዲዮ አያስፈልግ፣ ሌላ ቪዲዮ አያስፈልግ። ስህተት መሆኑ ፕሩቭ የሚያደርግ ያኔ ቀድሜ የሰጠሁት የለጠፍከውን ቪዲዮ ስህተት መሆኑ ፕሩቭ የሚያደርገው የእግዚአብሔር ቃል ነው። አሁንም ተመልሶ ሌላ ነገር ፕሩቭ እንዲያደርግልህ የምጠብቅ ከሆነ አሁንም እሱ የሚለው መንፈስ ከእግዚአብሔር ቃል ይበልጣል የሚል መንፈሱና ቃሉ በማይነጣጠልበት መልኩ የተነጣጠለን ሀሳብ ነው የምትከተለው ማለት ነው። የተነሳው ኢየሱስ ለቪዲዮ ሳይሆን የእሱን ትምህርት ሐሰተኝነት ችግር የለውም። አንተ ሲጀመር በዚህ ፊልድ ላይም አይደለም የምትሰራው። ኦልሬዲ አንተ ኮንቴንቶች ይታወቃሉ። ኦርቶዶክሳውያን የሚያነሱት ጥያቄና የተሳሳተ ነገር ላይ መጽሐፍ ቅዱሴ ምላሾች በመስጠት ነው ቪዲዮዎችህ ትኩረት የሚያደርጉት። የግድ የዚህ ሰውዬ ትክክለኝነትና ስህተተኝነት ላይ ማጠንጠን የለብህም። አሁን እሱ የሌላ ጊዜ የቤት ስራክ ነው የሚሆነው፣ መስራትም ከፈለግ ፍቃድ ከሆነ ማለት ነው። ግን አሁን በመሰረታዊ ደረጃ የለጠፍከው ቪዲዮ ስህተት መሆኑን ለማወቅ አማን የጠቀሰልህ እግዚአብሔር ቃል ሀሳብ አለ። ይርጋ ኃይሌ የጠቀሰልህ የመጽሐፍ ቅዱስ ሀሳብ አለ። እኔም ደግሞ እዚህ ጋር የምጨምርልህ የእግዚአብሔር ቃል ሀሳብ አለ። እኔ ደግሞ የምጠቅስልህ ምነግርህ እራሱ የተነሳው ኢየሱስ የትንሣኤውን መንፈስ ያወቅ ነው በተነሳው ኢየሱስ በኩል አይደል? እራሱ ኢየሱስ የተነሳው ኢየሱስ ተነሳው እኮ ተቀበሉኝ አይደለም ያለው። ስለ እኔ በነቢያት በሕግ በሙሴ መጽሐፍት በመዝሙራት የተጻፈውን ብሎ መጽሐፍን ነው የጠቀሰው። እንግዲህ የተነሳው ሞትን ያሸነፈው ኢየሱስ ከሶስት ቀን በኋላ ከሙታን መካከል የተነሳው ኢየሱስ መጽሐፍ ጠቅሶ የሚያስተምር ከሆነ ይሄ መጽሐፍ አይደለም ትንሣኤውን ያረጋገጠልኝ ብሎ የመጽሐፉን ስልጣን ማንኳሰስ አይቻልም። የተነሳው ኢየሱስ ራሱ መጽሐፍ ነው ተነስቶ የጠቀሰው። ኢየሱስ እንዲህ ተብሎ ተጽፏል ብሎ ነው የኖረው። ኢየሱስ የመለሰው እንዲህ ተብሎ ተጽፏል እያለ ነው እየጠቀሰ ነው የኖረው። የመጽሐፉን መንፈስ ስልጣን ራሱ ቃሉን የሰጠን ጌታ በምድር በስጋ በተመላለሰበት 33 ዓመት ተኩል ላይ 3 ዓመት ተኩል ሲያገለግል አንድም ቀን ከቃሉ ስልጣን ያፈነገጠ የህይወት ምልልስ አልነበረውም። እንዲህ ተብሎ ተጽፏል ነው የህይወት ልምምዱ። እዚህ ስለተነሳው ኢየሱስ የነገረን ስለተነሳው ኢየሱስ የመሰከረልን ይሄው በመንፈስ ቅዱስ መነዳት ከአርባ በላይ አባቶቻችን በመንፈስ ቅዱስ መነዳት የጻፉት ቅዱስ መጽሐፍ ነው እንጂ ከዚህ ቃል ስልጣን ያፈነገጠ ሌላ አዲስ የሆነ መንፈስ ተሳፍሮብን አይደለም ኢየሱስ እንደተነሳ ይነገረን። ኢየሱስ ጌታ መሆኑን ያወቅነው በዚሁ የቃሉ ስልጣን በኩል ነው። ለምን? ቃሉ መንፈስም ህይወትም ስለሆነ፣ ቃሉ በሁለት በኩል የተሳለ ሰይፍ ስለሆነ የቃሉን ስልጣን በማዋረድ መንፈስ ገለጠልኝ፣ በራልኝ፣ በራእይ ተገለጠልኝ፣ ስተኛ በህልሜ መጣ የሆነ ነገር የሚሉን አጉል አይኔ ተከፍቷል፣ ልቤ ተከፍቷል የሚሉን ሰዎች እነሱ ሰዎች ራሱ ቃሉ ውስጥ ገብተው ይፈተሻሉ እንጂ የቃሉን ስልጣን ማኳሰስ አይቻልም፣ አይቻልም። ለዚህ ነው አሁን ሌላውን ቶ የፒተር ማርዲን ሐሰተኛ መሆኑ እውነተኛ መሆኑን ቶ እሱን ሌላ ጊዜ ትደርስበታለህ። ወርም ሶስት ወርም አራት ወርም እንደፈለግ ዲጋውት ማድረግ ትችላለህ፣ መብትክ ነው፣ ጊዜ ይኖርካል። አሁን ግን አንድ ደቂቃ የማትሞላው የለቀካት ቪዲዮ ስህተት መሆኗን መቀበልክ ነው። ለምን እንደዚህ እንደምልህ ልንገርክ። እኔ እዚህ ቲክቶክ ላይ ማንም ሰው ብዙ ሳያቅክ በፊት ደውዬ ልክ አነጋግሬሃለሁ። ከወንድሞችም ጋር ህብረት እንድታደርግ እንድትቀላቀል አድርጌሃለሁ። እንድትመጣ ሰዎችን እንድታገኝ አድርጌሃለሁ። ያ ውለታ እያስቆጠርኩ አይደለም፣ የመጣበት መንፈስ መልካም እንደሆነ ስለማቅ ነው ያንን ነገር ያደረግኩት።
እንደው በሚመሳሰል መልኩ እኔ እንደምሰራቸው አይነትም ቪዲዮዎች ነው የምሰራው። ከዚህ ቀደም እንደምሰራቸው አይነት ቪዲዮዎች በመሳሳብ ሊሆን ይችላል። ተመሳሳይ የሆነ ኮንቴንት ነው ያለን እኔ እናንተ። እኔ አሁን ሺፍት አድርጌ ወደ ስህተት አስተማሪዎችና ልምምዳቸው ከመሄድ በፊት ማለት ነው እንደምሰራው አይነት ቪዲዮ ነው የምሰራው ሙሉ በሙሉ ማለት ነው። ነገር ግን ያካሄድ ልዩነት መፍጠር የጀመርክበታል። አሁን ባለፈው የሆነ ቤት ውስጥ ቁጭ ብለህ አይቻለሁ፣ የሆነ ቤት ውስጥ ቁጭ ብለህ እና ቡና ምናምን ብለህ ስታወራ ቁጭ ብዬ እየሰማሁ ነበር። ረዥም ሰዓት ከምን አይነት ሰዎች ጋር ነው እንደዚህ አይነት ወሬ የምታወራው? ከምን አይነት ሰዎች ጋር እንደዚህ አይነት ንግግር የምትናገረው? ምን እንደተፈጠረ የት እንደተፈጠረ እርግጠኛ ባልሆንኩባቸው ጉዳዮች ሁሉ ላይ ነው እንደዚህ አይነት ሀሳብ ስትሰጥ የነበረው። ታናሽነትን ስለምወድ የሚለወጥ የሚማርም ልብ እንዳለክ ስለማቅ እዚህ ሚዲያ ላይም ቁጭ ያልከው ወንጌልን ለመስበክ እንደሆነ ስለማቅ ፐርሰናል ነገር ደውዬ ራሱ አላናገርኩም። ይህንን ቪዲዮ ለእኔ ነው የላከልኝ አንድ ሰው። ታናሽ ወንድማችሁ ነው፣ ይሄ እግዚአብሔር ላይ የተነገረ ስድብ ነው፣ ጂሚን ምከረው ብሎኝ ደውዬ አልነገርኩም፣ ደውዬ አልመከርኩም። ለምንድን ያልመከርኩ? በአደባባይ እየጠፋ ጥፋት ነው። በአደባባይ ነው ያጠፋው፣ ጥፋት ነው። አሁን አንዳንድ ሰዎች ነገሩን ቀላል ሊያደርጉት፣ በነገራችን ላይ ቀላል ሊያደርጉት ነገሩን፣ ስለ ፖሰትከው እኮ ነው እየተማማርን ያለ ነው ምናምን የሚል አሁን ፖዘቲቭ የሚመስል ነገር እንደዚህ ነገር እንዳሰማ ከአሁን በኋላ በጣም እርግጠኛ ባልሆንክባቸው ነገሮች ላይ ምንም ቪዲዮ እንዳሰራ። የምንወደው ስብከት ስለሌለ አይደለም፣ ስብከት ሰቅለን አሜን አሜን እያለን ማንነካው። ነገና ከነጎዳያው ያንን ንግግር የተናገረው ሰውዬ ጤነኛ ይሁን በሽተኛ ይሁን ስለማናቅ ነው። ተረዳኛ? ሪስክ መውሰድ የለብህም። ሰዎችን በመለጠፍ ሪስክ መውሰድ የለብህ። አንተ የተማርከው የህይወት ቃል አለ፣ መጽሐፍ ቅዱስ የተማርከው የህይወት መንፈስ ያለበት ቃል አለ። እዛ ቃል ላይ ነው እንጂ አድምተ መስራት ያለብህ እንጂ ፒተር ማድሪ ይሄንን መጽሐፍ እያንኳሰሰ የእግዚአብሔርን ባለስልጣን ቃል እያንኳሰሰ እንዴት በዛ መመሰጥ ትለቀዋለህ? ይሄ ጥፋት እንደሆነ ስለተረዳኝ አልኮንንክም። ከዚህ በላይ ግን አንድ ቃል አንብብልክ። ሉቃስ ወንጌል ምዕራፍ ቅድም እያነበብኩን ነበረ። ሉቃስ ወንጌል ምዕራፍ 24 ቁጥር 41 ኢየሱስ ከሙታን ከተነሳ በኋላ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን በሙታን ይነሳል፣ በስሙም ንስሐ የኃጢአት ስርየት በኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ይህን ንግግር የተናገረው በነገራችን ላይ ኢየሱስ ከሞት ከተነሳ በኋላ ነው። ተነስቶ ሁሉ ይሄ የትንሣኤ ጌታ የሚያወራው ስለ መጽሐፍ ነው። አየክ፣ ለባለስልጣንነቱ ይታመናል ማለት ነው። ለምን? ለቃሉ ባለስልጣንነት። ኢየሱስ ከሞት የተነሳው የትንሣኤ ጌታ ኢየሱስ ለቃሉ ታምኖ በሙሴ በነቢያትና በመዝሙራት የተጻፈውን ብሎ ለሐዋርያቱ በሚያስረዳበት የመጽሐፍ ቅዱስ ሐሳብ ላይ ቆመን መጽሐፉ አይደለም ትንሣኤን ያስረዳኝ የሚል ክህደት ከካድን እኛ የሐዋርያቱ የሚከተሉትን ክርስትና አይደለም የምንከተለው። ይሄው ቃል ነው። መጽሐፉ ደግሞ እምነት በመስማት ነው፣ መስማትን በእግዚአብሔር ቃል ነው የሚለው። ይሄው ቃል ነው ደግሞ ቃለ ሕይወትና መንፈስ ነው የሚለው። መንፈስ ቅዱስንና ቃሉን ዘንጥለንና ለያይተን መኖር አንችልም። ነፍስና ስጋ ሊለይ ይችላል፣ አጥንትና ስጋ ሊለይ ይችላል፣ መንፈስና ስጋ ሊለይ ይችላል። ነገር ግን የእግዚአብሔርን መንፈስና የቃሉን ኃይል የቃሉን አብሮነት አንድ ላይ የሚኖር ነው እንጂ የሚነጣጠል አይደለም። ስለዚህ የተነሳው ሞትን ድል ያደረገው የትንሣኤው ጌታ ክርስቶስ እንኳን ያስተውሉ ዘንድ አይምሯቸውን ከፈተላቸው መጽሐፍትን። አየህ፣ ስለተነሳው በመንፈስ እኔን ብቻ ስሙኝ ተከተሉኝ አይደለም ያለው፣ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው። ያለ እግዚአብሔር ቃል እግዚአብሔርን መረዳት አይቻልም። ያለ እግዚአብሔር ቃል ስለሚመጣው ዘመን፣ ስለአሁኑ ዘመን ኢየሱስ ስላደረገልን ነገር ማወቅ አንችልም። የዳነው ወንጌል ያዳነን ቃሉን ሰምተን ነው። መጽሐፉ እምነት በመስማት ነው ስለሚል ኢየሱስ ይወድሃል ሲሉኝ እንዴት ወደደኝ ሲል አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል ተብዬ ነው ወንጌል የደረሰኝ።
እኔ ጋር የደረሰው ወንጌል ይሄ ነው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋል። ማን ነው እሱ? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደደው ማን ነው ስል አባት ነው፣ አብ ነው የወደደው። ማንን ነው የሰጠኝ ስል ወልድን ነው፣ ኢየሱስን ነው የሰጠክ። ታዲያ ኢየሱስን ስቀበል ምን አገኛለሁ? የልጅነትን መንፈስ አገኛለሁ። አየህ፣ መንፈስ ቅዱስን ያስተማረኝ፣ አብን ያስተማረኝ፣ ወልድን ያስተማረኝ መጽሐፍ ቅዱስ ነው። ከዚህ መጽሐፍ የህይወት መጽሐፍ ከወጣው ከህይወት ነው የምቆረጠው፣ ከህይወት ነው የምቆረጠው። አሁን ዘመን ላይ ያለ ጴንጤ፣ አብዛኛውን ጴንጤ ዩቱብ ላይ ካሉ ስብከቶች ለቃቅሞ ኢንፎርሜሽኖችን ገጣጥሞ ከመስማት የዘለለ ከመጽሐፉ ጋር ጥብቅ ግንኙነት ያለው አብዛኛውን ሰው የለም። ብዙዎቻችን ከእግዚአብሔር ቃል የተፋታ ህይወት ነው ያለን። ስለዚህ የሆነ ነቢይ እከል የሚባል ሰውዬ የተናገረው ሁሉ እውነት፣ የተናገረው ሁሉ ውሃ ልክ ይመስለናል። እሱን መመዘን መፈተሽ አንችልም። ለምን? መፈተሻ መመዘኛው ውሃ ልኩ መጽሐፍ ቅዱስ እጃችን ላይ ስለሌለ። አየክ፣ የእግዚአብሔርን ቃል የሚያቃልሉት ነገና ከነገ ወዲያ የስህተት ትምህርታቸውን አሾልከው ሲያስገቡ ለምን ብለን ስንጠይቃቸው መንፈስ ገልጦልኝ ነው ለማለት ነው። ገባ ካደል? መንፈስ ገልጦልኝ ነው ይሉ። የትኛው መንፈስ? የትንሣኤው መንፈስ ይሉናል። የትንሣኤውን መንፈስ በምንድን ያወቃችሁት? በመንፈስ ነው ያወቅነው ይሉናል። በቃሉ አይደለም ያወቅነው እያሉ እየካዱት ነው ቃሉን። ስለዚህ በቃሉ እንዳትሞግታቸው መንፈስ ገልጦልኝ ነው ሊሉክ ዛሬ የቃሉን ስልጣን ላለመቀበል ዳርዳር እያሉ ነው ሰዎቹ። ስለዚህ ዛሬ ምን ብለን የምንመልሳቸው? ኖ እግዚአብሔርን የተዋወቅ ነው በቃሉ በኩል ነው። ለምን? ራሱን በቃሉ ስለገለጠ መጽሐፍ ቅዱስ እንደሚል ማለት። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 21 ላይ የእግዚአብሔር ሰዎች በእግዚአብሔር መንፈስ በመነዳት ጻፉት ይላል። መጽሐፉ እንዲጻፍ ራሱ በነቢያቱና በእግዚአብሔር ሰዎች ልብ ውስጥ ሐሳቡን ያፈለቀው ድምፁን ያሰማቸው ራሱ መንፈስ ቅዱስ ነው እንጂ ልብ ወለድ አይደለም። መጽሐፍ ቅዱስ የፊደላት ጥርቅም አይደለም። መጽሐፍ ቅዱስ ሕይወታችንን የሚለውጥ ቃል ነው። ይህንን እኮ እኔ እናንተን የያዝነውን ቴክስት ቡክ ለማጥፋት ነገስታቶች ተነስተውበታል፣ ሀያላኖች ተነስተውበታል። ግን እግዚአብሔር ኪፕ እያደረገው እዚህ አድርሶታል። የእግዚአብሔርን ቃል አድርሶታል። አሁን ላይ ሰው መገለጥ በሚለው የምናብ ፈረስ እየጋለበ ከቃሉ ስልጣን ይልቅ ሰዎች ታይቶኛል፣ ተገልጦልኛል ወደሚሉት ወደሆነ ነገር እያደገ ነው። ሰው ቃሉን መስማት አይፈልግም፣ ማንበብ አይፈልግም። አብዛኛው ጴንጤ ለዚህ ነው። አዳራሾቹን ተመልከት። የእግዚአብሔር ቃል ዮሐንስ ወንጌል የሚለው ሰውዬ ጋር ሰው የለም። ይልቁንስ ታየኝ የሚለው ሰውዬ ጋር አረ ብራዘር ከታየኝ በፊት አይተሃል ወይ ሉቃስ ወንጌልን? አይተሃል ወይ ዮሐንስ ወንጌልን? አይተዋል ወይ ማቴዎስ ወንጌልን? ማቴዎስ ወንጌልን ያላየ ግን ራእይ አየው የሚል ሰውን አልቀበልም፣ አልቀበልም። የስ ሆሴ ምዕራፍ 4 ቁጥር 6 ህዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይላል አይደል? እውቀትን ጠልታልና እኔም ካህን እንዳትሆን ናኩክ ይላል። ልክ እንደ እዩ ጩፋ አይነት ሰዎች ግን እኛ የተቀባውን ኢየሱስ እንጂ የተማረውን ኢየሱስን አናቀውም ብሎ እውቀትን የሚጠሉ ሰዎች አሉ። ሆሴ ምዕራፍ 4 ቁጥር 6 ጀምሮ ግን እውቀትን ጠልታልና አንተም ካህን እንዳትሆን ጠላሁ ይላል መጽሐፍ ቅዱስ። እውቀትን እንድናገኝ ቃሉ ይፈልጋል። ኢየሱስም ከሙታን ከተነሳ በኋላ አእምሯቸውን ከፈተላቸው። ምን ቢዝነስ እንዲሰሩ እኮ አይደለም፣ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተ። ስለዚህ መጽሐፍትን እንድናስተውል እግዚአብሔር አይምሯችንን እንዲከፍት የበለጠ መጸለይ ወደ ቃሉ እውቀትና መንፈስ መጠጋት ነው እንጂ ያለብን ልክ ይሄ ተራ መጽሐፍ ነው፣ ሼልፍ ላይ ያለ መጽሐፍ ነው ብለን ልናንኳስሰው ልንንቁ አይገባ ነው። ይሄንን ቅዱስ ቃል በምንድን ያወቃችሁት? ኢየሱስ መነሳቱን እኔ በቃሉ ብያለሁ። እናንተ ያወቃችሁት ሌሊት በህልም ተገልጦላችሁ ከሆነ ተመልሳችሁ ተኙ፣ ደግማችሁ እንድታረጋግጡ። ኢየሱስ ጌታ መሆኑን በምንድን ያወቃችሁት? እኔ በቃሉ ነው ያወቅኩት። ቃሉ መንፈስ ስላለበት ደግሞ ያ መንፈስ እኔ ውስጥ አለ፣ የቃሉ መንፈስ። ኢየሱስ ተመልሶ እንደሚመጣ ማን ነው የነገራችሁ? የሆነ ነጎድጓድ ድምፅ፣ በመብረቅ በኩል የታጀበ ድምፅ ልባችሁ ውስጥ ገብቶ ነው? አይደለም። እኔ በቃሉ ነው የነገረኝ። ይሄድ እመጣለሁ አለኝ።
ወላጅ እንደሌላቸው ልጆች አልተዋችሁም አለኝ። እመለሳለሁ አለኝ የኔ ጌታ። ስለዚህ ጠብቀዋለሁ ዛሬ። ለምን? በቃሉ ብሎኛልን። ለምንድን ነው ቃሉን የምታምነው? ለምንድን ነው እመጣለሁ ሲል ያመንከው? ለምንድን ነው ሞቼልሃለሁ ሲል ተነስቼልሃለሁ ሲል ያመንከው ካልከኝ፣ ይሄ ታምን ጌታ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ስላለኝ ነው። ኢየሱስ ጌታ። ስለዚህ ይሄ ቃል ነው በቃ ህይወቴ መሰረት፣ ይሄ ቃል ነው። ይህንን ቃል ነው እንድንኖረው መጽሐፍ ቅዱስ የነገረኝ። ስለዚህ ከዚህ ቃል ሊያፋታኝ የሚፈልግ ማንኛውም የተለሳለሰ ቃላት ተጠቃሚ፣ ስሪፒስ ለባሽ፣ ማንኛውም በጣም አሪፍ ተናጋሪ ነኝ የሚል ግለሰብ ምመዝነው ምሰማውም እንደ ቃሉ በተናገረበት ነው። አሁን ላይ እኮ በጣም ብዙ ሰዎች አስደናቂ ምሳሌዎች፣ አስደናቂ ንግግሮች ይናገራሉ፣ ግን እንደ እግዚአብሔር ቃል አይናገሩም። አሁን ፒተር ማድሊ እንደ እግዚአብሔር ቃል ነው የተናገረው? አይደለም። መጽሐፉ ግን ምን ይላል? ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። የእግዚአብሔር ቃል የትንሣኤውን መንፈስ ያወቃችሁት ተገልጦላችሁ ነው ይላል? አይልም። ተጽፎልን እንደሆነ ይናገራል። ተጽፎልን እንደሆነ ይናገር። ለምን? ኢየሱስ ክርስቶስ እንደሞተ በሶስተኛውም ቀን ከሙታን እንደተነሳ የነገረኝ ማቴዎስ ወንጌል ጸሐፊ ማቴዎስ ነው። የሉቃስ ወንጌል ጸሐፊ ሉቃስ ነው። የዮሐንስ ወንጌል ጸሐፊ ዮሐንስ ነው። አየ፣ የዮሐንስን መልእክት ሳነብ መንፈስ ቅዱስ በቃሉ በኩል ልክ ነው ብሎ በልቤ መሰከረልኝ። ምኑ? ቃሉ። አየ፣ መንፈስ ቅዱስ ቃሉ ሊያጸና በእኔ ልብ ውስጥ ይሄ እውነት ቃል ነው ይለኛል እንጂ ከቃሉ ውጭ የሆነ መልእክት ለእኔ የለውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጂሚዬ፣ እኔ ሳየው አልተቆጣውም፣ አልተናደድኩብም፣ አልተበሳጨውብም። ለምንድን ነው ያልተበሳጨውት? ጊዜያችንን እያጠፋን ያለ ነው። አሁንም ቢሆን እስክሮል እያደረግን ነው እንጂ እያነበብን ስላልሆነ ጊዜ ደግሞ አንተ ብላቴና ነው። ከሁላችንም እንደው በጊዜ ቢታይ በጣም ብዙ ጊዜ ያለ ልጅ ነህ። ስለዚህ በደንብ ማጥናት ትችላለህ፣ እግዚአብሔርን ቃል ማንበብ ትችላለህ፣ መፈተሽ ትችላለህ። ነገ ተነስተህ ቴዎሎጂ ኮሌጅ መግባት ትችላለህ፣ የፈለግከውን ማድረግ ትችላለህ። በጣም እድል ያለ ልጅ ነህ። ሶ በዚህ ቪዲዮ ላይ በሰራኸው ጉዳይ ላይ ተጸጽተክ ልክ እንዳልሆንክ ገብቶ ከሆነ ችግር የለው። ፒተር ማድሪ ግን ሐሰተኛ ነው እውነተኛ ነው ለሚለው ጊዜ ገና ብዙ ስላለ ማረጋገጥ መፍት ነው መፍት ነው። ግን ይሄኛው መጽሐፍ ይህን ቪዲዮ መፖሰትክ ስህተት እንደሆነ ብቻ ይግባክ፣ ጥፋት እንደሆነ ብቻ ይግባክ። ያ ከገባክ ይበቃል። ሌላውን ሌላ ጊዜ ትደርስበታለህ። ቴንክ ዩ ቴንክ ላይ ባረክልኝ። ትክክል ነው። ምንም የዋሸው ነገር የለም። ከበፊትም የሚያቀኝ ሰው ነው። ቲክቶክ ጆይን እንዳደረግኩት ያገኘኝ የመጀመሪያው ሰው እሱ ነው። እና እኔም ቅድም ሲል አቤል ሲል እንደሰማችሁት ነው፣ እንደዛ ነው አርሜ ያዳመጥኩት እንጂ የንግግር ሕጸጾቹ ላይ ትኩረት አልሰጠውም ነበረ። ጌታ በሚያውቀው ማለት ነው ምንም የንግግሩ ሕጸጾች ላይ የቃላት ማማሩ ላይ ምናምን ነገር ብዙም እና ሎጂካል ሆኖ ይሄንኑ ወርድ እያትረዳ እንዳለ ነው አንደርስታንድ ያደረግኩት አቤል ያለውም ማለት ነው። የእውነቴን ነው የምላችሁ፣ ጌታ በሚያውቀው አዳምጨዋለሁ። በደንብ ነው ደጋግሜ ያዳመጥኩት። እግዚአብሔር ይመስገን፣ በተሰጠኝ እድል ደግሞ እየጠቀምኩ ነው። በቃ የሆነ የቴዎሎጂ እድልም አግኝቻለሁ፣ እየተማርኩ ነው ምናምን። ዝም ብዬ በጭፍን ከብት አይደለውም ብዬ አስባለሁ። በቃ ወደ ተመራሁት የምመራ ነኝ ብዬ እንዳልሆንኩ ከዛም ባለፈው ሁለተኛ ዮሐንስ ምዕራፍ 1:9 ይዤ ለእንደዚህ አይነት ስህተቶች ወድቃለሁ ብዬ አላምንም። ምክንያቱም ቃሉም ሲናገር ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስም ትምህርት ለሚኖር ሰው አብና ወልድ አሉት ብሎ ስለሚናገር አሁን በተደረደሩት ናማንም በጠቀሱት ትምህርቶች እንደማልዋጥ 100% እርግጠኛ ነኝ። የአሁኑ ፖስት ያደረግኩትን ቪዲዮ ግን በየትኛው አንግል ተረዳው ብትሉኝ የእግዚአብሔርን ቃል ተነግሮኝ ነው ያመንኩት። ያንን እንዳምን ደግሞ የረዳኝም ያው የእግዚአብሔር መንፈስ ነው ብዬ ነው ማምነው። ሶ ከዛ ቃሉን ለቃሉ አውቶራይዝ እያደረገልን ቃሉን አውተንቲኬት በልባችን እያጸናልን የሚሄደው የተቀበለው የእግዚአብሔር መንፈስ እሱ ነው ብዬ አስቤ ስለነበረ ፖዘቲቭሊ መጽሐፍ ቅዱሱንም ደግሞ እያጥላላ ብላችሁ ለተናገራችሁትም እሱንም ፖይንት እንዴት ነው የተረዳሁት? ኢምፕሬሽን እየፈጠረ ነበር የመሰለኝ። አቴንሽን ሲከር አድርጌ ነበር ያሰብኩት። አቴንሽን ሲክ እያደረገ የሰዎችን ልብ አስደንግጦ መልእክቱን ሊያስተላልፍ አይነት አድርጌ ነበር የተቀበልኩት። እንደዚህ የሆነ ፖዘቲቭሊ ልረዳው እየሞከርኩ ማለት ነው። እና ለዛ ነው
ይህ ፖስት ባደረግኩት ቪዲዮ ላይ ሪስፖንስ መስጠት እፈልጋለሁ። ምክንያቱም አሁን የገባኝን ነገር ካልተናገርኩ ምክንያቱም 6000 ሰው ላይክ አድርጓል፣ እነዛ 6000 ሰዎች አግሪ አድርጓል። ለነዛ አሁን የገባኝን ነገር ማካፈል እፈልጋለሁ ፐርሰናሊ። ከዛ ባለፈ ባውንደሪ የለውም። እኔም አሰተኛም ሳይ ተሳስተው አይደለም እሺ፣ ላይክ ያደረጉክ ሁሉም ተሳስተው አይደለም ጅምዬ። ይህንን ነገር የሚያምኑበት ሰዎች አሉ፣ የሚያምኑበት ሰዎች ከመቶ ሰላሳ ሺህ ሰዎች እኔ እግዚአብሔር ነው የሚሉ ፎሎወሮች አሉ። እግዚአብሔሮች ሁሉ ይከተሉ ካልኩ ትንንሽ እግዚአብሔሮች፣ ቀላል ሰው አይደለም። እግዚአብሔር ነን የሚሉ መንፈስ ነን የሚሉ ሰዎች ይከተለዋል። ብዙ አይነት ትምህርት ውስጥ ያሉ ሰዎች ይከተለዋል። እነዚህ ሰዎች ላይክ ያደረጉ በዚሁ ትምህርት እንድትገፋበትና እንድትጠፋ ነው። ነገና ከነጎደ ይሄ ጥቁር መጽሐፍ አይደለም የኔ ህይወት የሚሰራበት ትላለ። የልጁ መንፈስ እኔ ውስጥ አለ፣ ስለዚህ ጥቁሩ መጽሐፍ ምንም አያደርግልኝም ትላለ። ስለዚህ በመሰለክና በደሳለክ ትቀጥላለክ ማለት ነው። በቃሉ ውስጥ ስትሆን ግን ገባክ፣ ለውጊያ የሚሄድ ፈረስ በአፉ ላይ ልጓም እንዳለበት ወደሚፈልገው ሳይሆን የተሸከመው አካል ወደሚፈልገው እንደሚነዳው እሱ ወደሚፈልገው ጉልበቱን ተማምኖ መሮጥ እንደማይችል ልክ እንደዛ አንተ ያንተ አይደለም ኦልሬዲ የክርስቶስ ሆነ በመስቀል ላይ በፈሰሰልህ ደም ተገዝተሃል። እንደፈለግ የምትፋንንና የምትጋልብ አይደለም። አቡናም እንደዛ አይደለም። በላያችን ላይ የሚኖረው የእግዚአብሔር መንፈስ ራሱ እግዚአብሔር ወደ ወደደው ይነዳናል፣ ይመራናል። ልጓሙ ደግሞ እኛ እንደፈለግን እንዳንሆንበት ለእግዚአብሔር የህይወታችን ልጓሙ መጽሐፍ ቅዱስ ነው። ገባ? ህግህን እጠብቀው ዘንድ እዚህ ጋር እየጻፉ ነበር ወንድሞች፣ በቀንና በሌሊት የእግዚአብሔርን ህግ ተጠብቀውና ታደርገው ዘንድ በቀንና በሌሊት አስበው አሰላስለው ይላል መጽሐፍ ቅዱስ ይናገር። የምታሰላስለው የምትኖርለት የምትተጋለት ነው እንጂ አሁን ለስጋችን ደስታ እንዳንኖር በምኞታችን ፈረስ እንዳንጋል በመጠኑ ኑሩ ይለናል መጽሐፍ ቅዱስ። ያየናት ጋር ሄደን እንዳንጋደብ ከዝሙት ሽሹ ይለናል መጽሐፍ ቅዱስ። በገንዘብ አምሮትና ፍላጎት ልባችን ዓለማዊ እንዳይሆን ደግሞ ገንዘብን መውደድ የኃጢአት ስር ነው ይለናል መጽሐፍ ቅዱስ። በቃ ሁሉን ነገር ነው የሚነግረን። በነገራችን ላይ የጸሎትን ውጤት ይነግረናል፣ የቅድስናን ውጤት ይነግረናል፣ የእምነትን ድል ይነግረናል፣ በጽናት መኖር እስከ ፍጻሜ መቆየት እንዳለብን ይነግረናል። ብንታመን ከእሱ ጋር መከራን ብንቀበል በሰማይ ስለሚጠብቀን ድል ይነግረናል። ስለምንሸለመው የህይወት አክሊል ይነግረናል። ኢየሱስ ጌታ ነው። ቃሉ ውስጥ ስትገባ ተስፋ ታደርጋለህ፣ እምነትህ ይታደሳል። ሰዎች ተውኝ ብቻዬን ቀረው ስትል፣ ተስፋ ስትቆርጥ፣ ተስፋ የሚደረገውን እግዚአብሔርን ታምነው በእምነት የጸኑ የእምነት አባቶችን ያስታውስካል መጽሐፍ። አብርሃምም እኮ ደክሞ ግን በእምነት በርትቷል ይልካል መጽሐፍ። ኤልያስ ተስፋ ቆርጦ ግን በእምነት እግዚአብሔር አስጉዞታል፣ አስጨርሶታል ይልሃል። መከዳት ሲሰማክ እግዚአብሔር የድል አምላክ እንደሆነ፣ ሰውን የማይከድ አምላክ እንደሆነ ሶምሶንም ጠቅሶ ይነግርሃል። ብትወድቅ እንደምትነሳ፣ ብስት እንደምትመለስ፣ ብደክም እንደምትበረታ። የእግዚአብሔር ቃል ዘርፈ ብዙ ነው። በህይወት በጥበብ እንድንኖር በማስተዋል እንድንመላለስ ሁሉንም ጉዳይ በጠቅላላ ነው የሚነግረን። ጠቅላላ ነው። በሪሌሽንሽፓችን ጉዳይ ላይ ይነግረናል። በትዳራችን ጉዳይ ይመክረናል። መልካም ባል እንዴት እንደሆነ፣ መልካም ሚስት እንዴት እንደሆነች ይነግረናል። በቃ እያንዳንዱን የህይወት መስመራችንን የሚጠቁም አለው። ለዚህ ነው ጴጥሮስ ኢየሱስን የተከተሉትን 5000 ሰዎች ተመልሰው መጥተው ንጉሳችን ሁን ሲሉት ስጋና ደሙን ያልበላ የእኔ ሊሆን አይገባም ሲላቸው፣ ጉድ ነው የሚያወራው ይሄ ሰው ብለው ጥለውት ሄዱ። ዞር አለና 12ቱን ብቸኛ ተከታዮቹን ዞር አለና ኢየሱስ እናንተስ ልትሄዱ ትፈልጋላችሁ? ሂዱ ሲላቸው እንደዚህ አለው ጴጥሮስ፣ አንተ እኮ አለው
አንተ እኮ አላለውም ጴጥሮስ፣ አንተ እኮ ሶስት አሳና ሁለት እንጀራን የምታንበሻብሽ አጥጋቢ መጋቢ ነህ፣ እንዴት ካንተ እንሄዳለን አላለውም። አንተ እኮ በውሃ ላይ ትራመዳለህ አላለውም። አንተ እኮ ድል የሞተ ታስነሳለህ አላለውም። እንደዚህ አለው፣ አንተ የህይወት ቃል አለህ፣ ካንተ ወደ ማን እንሄዳለን አለ። አየህ፣ የምንከተለው እኮ የህይወት ቃል ስላለው ነው። ይሄ የህይወት ቃል ደግሞ ራሱ የእግዚአብሔር ቃል ነው፣ ራሱ የእግዚአብሔር ቃል ነው። ቃሌ ከአፌ የወጣው ቃል ዝናብ ከሰማይ ዘንቦ ምድር እንደሚያረሰርስ የላኩትን ሳይፈጽም በከንቱ አይመለስም አለ። የእግዚአብሔር ቃል በከንቱ የማይመለስ የሚለውጥ ድንጋይ የሆነውን ነገር በነገራችን ላይ ደነዝ ደነዝ የነበርን ሃይማኖተኞች የለወጠን የቃሉ ብርታት ነው። የሆነ ጴንጤ መጥቶ አንድ ምስክርነት ሲነግረን ድቡ ሲያደረገን ቃሉ፣ የሆነ ጴንጤ መጥቶ ሌላ ሙግት ሲሟገተን ድቡ ሲያደረገን፣ አክራሪ አክራሪ የነበርነውን ሰዎች እጃችንን ለጌታ ሰጠን። ለምን ስትል መጽሐፍ ቅዱስ ሲናገር ቃሉ ድንጋይን እንደሚያደቅቅ መዶሻን ይላል የእግዚአብሔር ቃል። አየ መዶሻ ደግሞ በልብ በባህሪው በአንድ ጊዜ አይሰብርም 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 እየደጋገመ ሲመታ ይሰብራል። ስለዚህ የለወጠን ቃሉ ነው ብራዘር። ኮብልስቶን ድንጋይ ነበርን፣ እንትን ይሄ ጥቁር ባልጩቱ ድንጋይ ነበርን፣ አንሰበርም ነበረ። አንዱ አንድ ጥቅስ ሲነገረን አንዱ አንድ ጥቅስ ሲነገረን አንዱ እኮ የእግዚአብሔር ቃል እንደዚህ ይላል ሲለን በፍቅሩ ድንጋዩን ልባችንን ሰበረው። ይሄ አንድ መዝሙር አለ፣ ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ። የአንተ ፍቅር ግን ቃሉን የሰበረልን በቃ ድንጋዩ ልባችንን። ይሄንን ነው ምልክ እና የእግዚአብሔር ቃል ባለስልጣን ነው ብራዘር። ስንሰማው ከነ መንፈሱ ነው ያገኘን። ለምን መንፈሱና ቃሉ በአንድነት ነው የሚሰሩት? ለምን ስትል ቃሉ ከመንፈስ ቅዱስ የመነጨ የእግዚአብሔር የልብ ሀሳብ ነው። የእግዚአብሔር የልብ ሀሳብ በመንፈስ ቅዱስ የመነጨ ነው። ስለዚህ መንፈስ ቅዱስና ቃሉ የሚነጣጠሉ አይደሉም። ስንሰማ ቃሉን እንድንረዳ ያደረገን መንፈስ ራሱ ቃሉ ውስጥ ያለ መንፈስ ነው። ምክንያቱም ቃሉ በእግዚአብሔር መንፈስ የተጻፈ የእግዚአብሔር መንፈስ ያለበት ቃል ነው። ስለዚህ ቃሉን እንድናብራራ እንዲገባን ያደረገው ኦ መንፈስ ቅዱስ ነው ስንል እየነጣጠልን አይደለም። የእግዚአብሔር ቃል ራሱ መንፈስ ስለሆነ ቃሉ ነው ራሱ ራሱን ያብራራው በውስጣችን ሆኖ፣ መንፈስ ቅዱስ ደግሞ ያ የገባንን ቃል እንድንኖርበት እንድንወስንበት። መጽሐፍ እንደሚል ዓለምን ስለ ኃጢአት ሊወቅሳት ስለሆነ የመጣው ልክ እንዳልሆንን ኃጢአተኞች እንደሆንን ኢየሱስ መድኃኒታችን እንደሆነ መንፈስ ቅዱስ ከቃሉ ጋር በማበር ሰበከን። ምኑን? ቃሉን ሰበከን። ከዛ እጃችንን አንስተን ውዳችንን ጌታችንን ኢየሱስን አመንን። ይሄ የቃሉ መንፈስ ነው፣ የቃሉ መንፈስ ነው። ሶ ፒተር ማርዲ በጣም በቃ የትንሣኤው ኃይል ነው ሁሉን ነገር ያስረዳል ለማለት የትንሣኤውን ኃይል የነገረንን የመንፈስ ቅዱስን ቃል የእግዚአብሔርን ቃል አስክዷል በዚህ ንግግሩ ላይ። ይሄ ደግሞ ኑፋቄ ነው። ውፋቄ ሌሎች ወንድሞች አሉ፣ እኔ ካሁን በኋላ አላወራም። ቀጥሉ ወዳጆች። ሻቤል ተባረክ፣ ጌታ ይባርክ። ኤርሚና ኤርሚ ልባርክና ልተኛ፣ በጣም ስለደከመኝ ቅድም ከና ቤላ ጋር ስለነበርኩ አማን ቤት ስለነበርኩ ቀን ጀምር ትንሽ ደክሞኛል እና ልተኛ። ልባርክ ነው፣ በጣም ቅን ልባለህ የምትሰማነህ ደግሞ እድለኛ ነህ፣ እድለኛ ነህ እንደ እነ አቤላ አይነት ወንድሞች እንደ አማን አይነት ወንድሞች የቅርብህ ስለሆኑ ማለት ነው፣ አጠገብህ ስለሆኑ እድለኛ ነህ። እግዚአብሔርን ስለነሱ አመስግን። ምክንያቱም እነሱ ካልነገሩህ ይህንን አንዳንድ ነገር ልታርመው ስለማትችል፣ ስለዚህ እንደዚህ አይነት ሰዎችን እንዲያበዛልህ እጸልይልሃለሁ። ተባረክ፣ ለምልምልኝ፣ ከፍ በሉ። ሌሎቻችሁም እዚህ ቤት ያላችሁ የተከታተላችሁ ያላችሁት ተባረኩልኝ። አቤላ ደህና አደር። ተባረኩ። እሺ ተባረክ ሰለሞንዬ። ኤርሚ አይ ቲንክ ከዳኒ ኤርሚ ቀድመ ትገባለህ እና ያ ሰላም ብያለሁ አስቀድሜ ሁላችሁንም። ደስ የሚል ነገር ነበር እየሰማን የነበረው እና አማኒም አቤላም አይ ቲንክ አገልጋይ ማን ነው ሀይሌም ጥሩ ሪፍሌክሽን ሰጥተዋል ይመስለኛል። እና በዋናነት እንደዚህ አይነት ነገሮችን ስንነጋገር ስናወራ
እኔ ማምነው ፐርሰናል ጉዳይን ለመምታት ሰዎችን እንትን ለማድረግ ከሚል መንፈስ አይደለም ሁሌ የምናወራው። ሰው ልንገነዘብ የሚገባው ነገር ቤተ ክርስቲያን እንደ ቤተ ክርስቲያን መጠበቅ አለብን ነው ዋናው መነሻችን መሆን ያለበት። ምክንያቱም ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዛ ነው መጽሐፉ የሚናገረው። ሶ ከዛ አንጻር ስናይ ደግሞ እንደዚህ አይነት ስህተቶች ሄደው ሄደው በኋላ ላይ የሚያመጡት ክፍተት የሚሰጡን ክፍተት ለብዙ ስህተቶች መነሻ ይሆናሉ። ሶ ደግሞ እንደዚህ አይነት ነገሮች በስህተት ሲነገሩና ታስቦባቸው ኢንቴንሽናሊ ሲነገሩ ይለያያሉ። ሶ ትምህርት ነው ይሄ ነገር፣ ትምህርት ነው በትምህርት ወይን የተነገረው። ሶ ትምህርት ተደርጎ ሲወራ ደግሞ የእግዚአብሔርን ቃልና የእግዚአብሔርን መንፈስ ነጥሎ ላይክ የእግዚአብሔር ቃል ብቻውን ምንም ማድረግ እንደማይችል አይነት ነገር ተደርጎ ሲነገር ተገቢ አይደለም፣ መጽሐፍ ቅዱሳዊም አይደለም። መጽሐፉም ደግሞ ይሄን አላስተማረንም። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆን ከሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ አርል የሚለው ተዛ ይህች ደግሞ የዘላለም ሕይወት ናት ይላል ኢየሱስ የተናገረው ቃል ነው። እና በእግዚአብሔር ላይ ባለን እውቀት ላይ ይመሰረታል ራሱ ድህነታችን። ሶ የማናቀውን እግዚአብሔርን አይደለም አድኖናል ብለን የምናምነው። ሶ ይህንን እግዚአብሔርን ደግሞ የነገረን ያሳወቀን በሂስቶሪካል አካውንት ውስጥ አልፎ የመጣ መጽሐፍ ቅዱስ። ሶ ይሄ መጽሐፍ ቅዱስ ይህንን ሲነግረን ብዙ ቻሌንጆች ውስጥ አልፎ የመጣ መጽሐፋችን ሌሎች ሰዎች ሲጠይቁን የምንናገረው ዲፌንድ ስናደርግ የምንናገረው መንፈስ ቅዱስ ያስረዳቸዋል፣ መንፈስ ቅዱስ ይገልጥላቸዋል ብለን አይደለም የምንነግራቸው። የምንናገረው አንድ እውነት አለ። የእግዚአብሔር ቃል የነገረንን ያንኑ ነው መልሰን የምንናገረው፣ ወይም ደግሞ ያንን ቃል ገልጠን ነው የምናስተምረው የምናስረዳው። ያ ቃል ደግሞ ህይወትም መንፈስም ስለሆነ እኔ የምናገረው ቃል ስላለ ኢየሱስ ህይወትም ነው መንፈስም ነው ስላለ ያ ህይወት ያለው ቃል ይሰራል። ያ መንፈስ የሆነው ቃል ይሰራል። ሶ ሰዎች እንዲድኑ ይረዳል፣ ኦፍ ኮርስ ይረዳል። እኛም ደግሞ በዛ መንገድ ድነናል። ግን ደግሞ ያ ማለት የእግዚአብሔር ቃል እንነጥለን ከእግዚአብሔር መንፈስ አሰራር ውጪ ማድረግ አለብን ማለት አይደለም። ከዛ በተጨማሪ ከዚህ ቪዲዮ ላይ ያየሁት በጣም ትልቁ ጸጽ ወይም ስህተት ብዬ የማስበው ነገር የእግዚአብሔርን ቃል በዛ ልክ ማቅለል ተገቢ አይደለም፣ በጣም ተገቢ አይደለም። ለምንም አይነት ፐርፐዝ ብትናገረው የእግዚአብሔርን ቃል በዚህ ልክ ማውረድ ለማቃለል መሞከር ትክክል አይደለም። ምክንያቱም የእግዚአብሔር መንፈስ የእግዚአብሔር ቃል ራሱ የተጻፈው በእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ተደርተው የጻፉትን መጽሐፍ ነጠለ የእግዚአብሔር ቃል የእግዚአብሔር መንፈስ ነው የሚያስፈልገን፣ መንፈሱ ነው የሚያስፈልገን፣ የትንሳኤው መንፈስ ነው የሚያስፈልገን እንጂ ቃሉ አይደለም የሚል አይነት መረዳት ውስጥ መግባት በራሱ ተገቢ አይደለም፣ ትክክል አይደለም። ሶ ዌኔቨር ሰዎችን ስናገኝ በዚህ ዙሪያ ማስቆም አለብን። ትክክል አይደለም፣ ተገቢ አይደለም። ይሄ መጽሐፍ ቅዱስ እኮ ለምን ራሱ ተሰጠን? ለምን ታዲያ መጽሐፍ ቅዱስ መጣ? ከፐርፐዙ ጋር ራሱ ይጋጫል እኮ ማለት ይሄ ሁሉ 2000 ዓመት አልፎ መጽሐፍ ቅዱስ እጃችን ላይ ሲደርስ ለምን መጣ? ከዛም በፊት የነበሩት ጽሁፎችን ጨምሮ ማለት ነው። እና የመጣበት እኮ ሪዝን እየተላለፈ የመጣበት ሪዝን ሰዎች እየተነሳን ተገለጠልን እያልን ልናስረዳቸው የምንችላቸው ስላልሆነ ነው። ለሰዎች የምንነግራቸው እውነት በእግዚአብሔር መሰረት በእግዚአብሔር ቃል ላይ የተመሰረተ መሆን ብቻ ስለሚችል ሶ አሁንም ቢሆን ነገም የምንናገረው እውነት ከአባቶቻችንም የተማር ነው የእግዚአብሔር ቃል ብቻውን እና በ16 ያው ክፍለ ዘመን ቀደምም አማኒ ሲናገር የነበረው ሶላ ስክሪፕቸራ ብለው የወጡበት ሪዝን ይሄ ነው። የትኛውም አውቶሪቲ ከእግዚአብሔር ቃል በላይ መሆን ስለማይችል ብቸኛ አውቶሪቲ እግዚአብሔር ቃል ነው ነው። ሶ የእግዚአብሔርን መንፈስ እንኳን ያወቅነው በእግዚአብሔር ቃል ላይ ተመስርተን ነው። ያላነበብነውን ቃል እንዴት ነው የእግዚአብሔር መንፈስ? ለዛ እኮ ነው ራሱ ኢየሱስ እኔ የምናገረው ቃል ነው ያለው።
ቃሉ ነው ራሱ መንፈስም ከቃሉ የሚነሳ ነው መንፈስም ህይወትም ይሆን ሶ ከእግዚአብሔር ቃል ላይ የማይነሳ ሌላ መገለጥ ደግሞ በጳውሎስ እንዳለው ማንም ከዚህ ደግሞ የተለየ ሌላ ልዩ ወንጌል ቢነግራችሁ የተረገመ ይሆን አይደለም ይለው ሶ ሌላ ዲፍረንት ወንጌል ልንሰማ ይገባል በያላም ተገቢም አይደለም ሶ እዚህ ውስጥም ያለን ሰዎች ከዚህ አንጻር ለቤተ ክርስቲያን ተነቃቄ ማድረግ አለብን። አሁን እዚህ ጋር ምን እንነጋገረው አንድ ያደርገን ዩኒፋይ ያደርገን ዩኒቨርሳል የሆነችው ቤተ ክርስቲያን እርስ በርስ እንድንገናኝ ስላደረገችን ነው። ሶ እንደ ወንድም ነው ምን እንነጋገረው እንደ ወንድም ነው ምን መላለሰው እንደ ወንድም ነው ምን ገሳሰሰው ሶ ከዚህ አንጻርም ነው ይመስለኛል አሁን እዚህ ጋር በሚነሱ ኢሹዎች ምን ወያየው ብዙ ጊዜ ሶ ጌታይ ባርክ ስለሰማን ጂሚዬ በጣም ቴንክ ዩ እና ብዙ ግን አትጨነቅ ዋናው ሐሳቡን መረዳት ነው ከዛ በኋላ ደግሞ ለዛ ነገር ሪስፖንድ ማረክ ነው ጌታ ኢየሱስ ይባርክ ሌሎቻችሁም የተናገራችሁ ተባረኩ እዚህም የሰማችሁን ጌታ ኢየሱስ ይባርካችሁ እድሉ ልስጥኔ እድሜ ተባረክ ሁላችሁን ተባረኩ ዳንዬ ላንተ አሳልፌ ልስጥህና ይሰማል አይደል ዳኒ ኦኬ ቴንክ ዩ አመሰግናለሁ በመጀመሪያ ሁላችንም ሰላም ላለው ይህን አሰብ ቅድም ያው ቤካ ቤት እና አቤላ ሲያወሩት ሰምቼ ከታች ቁጭ ብዬ ስጽፍ ነበረ። እዛም እዚህ ቤት ስመጣ ሀሳቡ ተነስቶ ነበረ። አይ ቲንክ ከታች ጻፍኩ የነበረ ኮሜንት በኮሜንት ከአንተ ጋር አወራን ስናወራ ደስ የሚል ምላሽ ነበር ሰጠኝ። ልብ ክፍትና ቅን እንደሆነ አየውኝ። እንግዲህ ፒተር የሚባለውን አገልጋይ እኔም በርቀት ነው የማውቀው፣ ግን ድሮ አባቴ ቤት እያለ በጣም ይወደዋል በጣም ይሰማው ነበረ እና በዛ ታይም እኔም ሰማው ነበረ። አይ ቲንክ ናዝሬት ላይ ብዙ ቸርች ጋር ብዙ ያገለግል ነበረ፣ እንደነ ሙሉ ወንጌል፣ እንደነ አማኑኤል፣ እንደነ ኤሚኬስ ያገለግል ነበር አውቃለሁ። ከዛ በኋላ ነው ሰውየው እየወጣ የመጣው። ግን ስፔሻሊ ዛሬ በሰማሁት ቪዲዮ ላይ እንግዲህ ማንም ሰው ያው መንፈስ ቅዱስ አይገልጥም አይልም፣ ሁሉን ነገር መንፈስ ቅዱስ ይገልጣል። ነገር በስፔሲፊክ እኔ ገና ቪዲዮ ተሰማው ማለት ነው እንድጠራጠሩ ያደርጋል። ቪዲዮ ራሱ እንድጠራጠሩ ነው የሚያደርገው፣ ጥርጣሬ ጨምርባቸዋል። ምን ይጨምርባቸው ጥርጣሬ? እንደውም የመጨረሻውን ፓርት ሳሰሙት ብትቆርጡትና እቺ መንፈስ ቅዱስ ነው ይገልጥልኝ እስክትለው ያለውን ለሚሰማ ሰው በጣም ሰውን የሚያጠራጥር ንግግር የተናገረው ምን አለ? መጽሐፍን እያጣጣለ መጽሐፍ እንደማይገልጥለት ነገር ግን መጽሐፍ ሼልፍ ላይ የሚቀመጥ የሆነ ቢብሊዮቴከር ውስጥ የሚቀመጥ ሼልፍ ላይ የሚቀመጥ መጽሐፍ ተራ መጽሐፍ እንደሆነ የሚስል ስዕል ነው አይምሯችን የተናገረው የአገልጋይ ማለት ነው። ከዛ በኋላ የገለጠልኝ መንፈስ ቅዱስ ነው ብሎ መጨረሻ ላይ ዘጋው። እንደው መንፈሳዊ ያደረገው መንፈስ ቅዱስ ገልጥልኝ የምትለው ቃል እንጂ መንፈሳዊ ያደረገው ሌላን ቆርጣችሁ ብትሰሙት ኦቶማቲካሊ አውት ኦፍ ባይብል ነው ያወራው ሰውየው። ስንመለከት ቀደም ስጽፍ ነበረ ከታች መንፈስ ቅዱስ የሚለውንም እኛ እኔ መንፈስ ቅዱስ የሚለው የተማርኩት ያወቅኩት በመጀመሪያ ህይወት ገባኝ በኋላ ነው። ምክንያቱም መጽሐፍ ቅዱስ የሚናገረው እምነት ከመስማት ነው ስለሚል ስለመሪያ ሆሊ ስፒሪት አላበራልኝም። ምክንያቱም ልክ እንደ ጳውሎስ ጴንጤን የማሳደድ ድንጋይ የምወረውር አዋራ የምጨምር ሰው ነበርኩኝና ከዛ በኋላ ሰምቼ ነው እግዚአብሔርን ቃል ከሰማው በኋላ ኮንፊርም ያደረገልኝ ሆሊ ስፒሪት ከዛ በኋላ ነው። በመጀመሪያ መስማት ነው የሚቀድመው ባይ ነኝ። ግን አሁን ስለ ትንሳኤው መንፈስ ስናወራ ራሱ ኢየሱስ ክርስቶስ አይታችሁ ከሆነ ዮሐንስ ወንጌል እንደ አይታችሁ ከሆነ እኮ ተቀብሮ እንኳን እኮ ይጠበቅ ነበር ሬሳው። ቆይ ለምን? ቆይ ሬሳው የሚጠብቁት መንፈስ ገልጦላቸው ነው? ሆሊ ስፒሪት ነግሯቸው ነው? እንደሚነሳ ለጠባቂዎቹ ተነግሯቸው ነው? አያችሁ፣ ያውቁት ነበረ። ከቃሉ ሲናገር የሰሙ ነበረ። ከተናገረው ካወራው ነገር ስለሰሙ ከቃሉ ስላወቁ ይነሳ ይሆን የሚል አይምሯቸው ስላለ ሬሳውን እንኳን ያስጠበቁት ነበረ። መቃብሩ ዙሪያ እኮ ይጠበቅ ነበረ ክርስቶስ
why lemon አያችሁ holy spirit ገልጦላቸው ሳይሆን ከሰሙት ቃል የተነሳ ነው ይጠብቁት የነበረው ለዚህ ነው እዚሁ ዮሐንስ ምዕራፍ 2:22 ላይ እንዲህ የሚል ቃል ተገኘ ስለዚህ ይላል ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡ መጻፍን ኢየሱስ የተናገረውን ቃል አመኑ ይላል አያችሁ ከተነሳ በኋላ ያመኑት እንደነው አስቀድሞ የተናገረውን ቃል አመኑ እነሳለው ያለውን ቃል አመኑ ነው የሚለው እንጂ መንፈስ ቅዱስ ገልጦላቸው አመኑ አይሉ ባይ ዘ ዌይ እንዲስናወራ እኔ እንዲስናገር በእኔ በኩል ሲናገር መንፈስ ቅዱስ ለተንሳይ መንፈስ አይገልጥም ያልኩ አይደለም ይገልጣል ይነግራል ይተርካል ያወራል ነገር ግን ከቪዲዮ አኳያ ስንመለከት ቪዲዮ የመጽሐፍ የሚለው ነገር አውቶማቲካሊ ያወጣ መንፈስ ቅዱስ የሚባለውን ብቻ አጎላ ነው ግን መጽሐፉና ቃሉና መንፈሱ ሚለያዩ አይደሉም አይለያዩም ምክንያቱም መጽሐፍ ቅዱስ ይሄንም ይናገራል ክርስቶስን መከራ ከተቀበለ ዘንድ ክብሩን ይገባው ዘንድ ይገባዋል ይያለ መጽሐፍንና መንፈስ ያለውን አመኑ የሚል ቃል ደግሞ አለ ዮሐንስ ወንጌል ላይ ያያችሁ መጽሐፉና መንፈሱ የሚለያዩ አይደሉም ስለዚህ ይሄ መጽሐፍ ላይ ያየነው ነገር ይሄ ቪዲዮ ላይ ያየነው ነገር ምንድነው እኔ የተረዳሁት ነገር ምንድነው መጽሐፍ ቅዱስን ያወረደ የተማርንበትን ያደግንበትን ከኃጢአት ያወጣንን ያነጻንን መንገዳችን ያሳየንን ወደ እግዚአብሔር እንድንቀርብ ያደረገንን መንፈስ ቅዱስ ማን እንደሆነ ምን እንደሆነ ጌታ እንደሆነ አምላክ እንደሆነ ፈጣሪ እንደሆነ የሁሉ የበላይ እንደሆነ የገለጠልንን መጽሐፍን ያኮሰሰ ቪዲዮ ነው ነው የሰማሁት ሶ ስለዚህ አሁን እንደምም እንዳየሁት ከሆነ በቀነት ነው የሰማን በቀነት ነው የተረዳው ሲያወራ ምንም ቻሌንጅ አላደረገም አውቶማቲካሊ ተረድቻለሁ አውቄያለሁ ገብቶኛል ብሎ ይሄ ቪዲዮውን ዋናውን ሐሳብ የተረዳው በቅልቦና ስለሆነ አሁንም እኔ ደግሜ ላለው እግዚአብሔር ይባርክ ላለው ምክንያቱም የተረዳው በቀነት ስለሆነ ግን አንድ ነገር ማስቀመጥ ፈልገው ፖይንት የመጨረሻ ሐሳቤን ማስቀመጥ ፈልገው ፖይንት ምንድነው የክርስቶስን ትንሳኤ የነገረን የክርስቶስን ትንሳኤ ባይ ዘ ዌይ ቆይ ወዳጆቼ ትንሳኤ ማለት እኮ የሆነ ቀን አይደለም ትንሳኤ ማለት ፐርሰን ነው ማለት ክርስቶስ ነው ለዚህ ነው ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 9 ላይ ለምንድነው ያላችሁ 11 ላይ ትንሳኤና ህይወት እኔ ነኝ ያላችሁ አኔ ትንሳኤ ማለት እኔ ነኝ ያላችሁ አሁን እኛ ብዙ ትንሳኤ ሲባል የሆነ ቀንን ሰዎች ያስባሉ የተሳበትን ጊዜ ያስባሉ ትንሳኤ ራስ ህይወት ነው ላይፍ ነው ራሱ ክርስቶስን ትንሳኤ ማለት እኛ ትንሳኤውን ያወቅነው ራሱን ያወቅነው ከምን ነው ያወቅነው ከመጽሐፍ ነው ክርስቶስ እግዚአብሔር ልጅ እንደሆነ የሥላሴ አካል እንደሆነ ወልድ እንደሆነ አማላጅ እንደሆነ ጌታ እንደሆነ መካከለኛ እንደሆነ ያወቅነው የተማርነው የሥላሴ አካል ትንሣኤ ክርስቶስ ወልድ የሆነውን ያወቅነው ከመጽሐፍ ነው ለዚህ ነው ቀደም ወዳጄ እናገር ነበር ያስተውሉ ዘንድ አይምሮአቸውን ከፈተ የተባለው ለዚህ ነው አሁን ሰው ገና አይምሮ ሲከፈት ሲያስተውል ምን እንደሚጋባው ክርስቶስ መካከለኛ እንደሆነ ትንሣኤ እንደሆነ ህይወት እንደሆነ ነው ለዚህ እኮ ነው መጣችናኮ ገና እንደአቃለው እንደምንሳቃለው ክርስቶስ ገና ፊውቸር ሲል ኖ አይደለም ዛሬ የሚያምንብኝ ቢኖር እኔ ትንሳኤ ህይወት ነኝ ያላት ስለዚህ ይሄን የተማርነው ኬት ነው ስንል ከመጽሐፍ ነው የነገረን መጽሐፍ ነው ያወራን መጽሐፍ ነው ያስተማረን መጽሐፍ ነው ስለዚህ መጽሐፍን በአንድ ዲክሽነሪ ወር ደግሞ በአንድ ምንድነው ይባለው ቢብሊዮቴካር ውስጥ የተቀመጠ አንድ ያረጀ መጽሐፍ አድርጎ አይምሮአችን ላይ የሚስል ይሄ ስለተ አስተምሮ ስለሆነ ይሄንን ወንድም የሚቃወማል እንዳለውም ቪዲዮ ይሰራል ለዚህ እግዚአብሔር አምላክ ይባርክ ተባረክ ሐሳብ ይሄ ነው ጋድብለሹ ተባረክ ብላቱ አቤሊ የምትጨምረው ነገር ካለ ወደ አንተ ልመልሰውና እንጨርስ ምንም መጨመረው ነገር የለም እግዚአብሔር ዘመናችን ይባርክ ዳኒ እስኪ ጫርስ ብዬ ነው እኔ አውርቼ ተናገሬ መቼም ሳልሰማሉ ጠንብዬን ያልወጣሁት ተባረኩ ቴንኪው እግዚአብሔር ከእናንተ ጋር ይሁን ደና ደና ደሩን ብቻ በያላችሁበት አገር ሰዓት እንደተመቻ እኔ ድራ ሰጣችሁ ቀደም ያወራው አገልጋይ ማን ነበር ሀይሌ ነው እንዴ
ኃይሌ ነው እንዴ ቅድም ያለው? ሰለሞን አንተ መስለህ ሰለሞን መስሎኛል። እሺ እኔ እሰማለሁ። እሺ አለው በቃ። እሺ ተባረኩ ሁላችሁም። እኔ በጣም ደስ ያለኝ ነገር ምንድን ነው፣ ጂሚም በጣም ትልቅ እንደ ልጅነቱ አይደለም ልቡ ሰፊ ነው። እንደዚህ ተጠርቶ ሲነገረውም እሺ ብሎ ለመወያየት ራሱ ማዘጋጀቱም ትልቅ ነገር ነው። ግን ያው አሁን እንዳሰማህ ከሆነ ፒተር የተናገረው ነገር ፈጽሞ በጣም አደገኛ የሆነ ነገር ነው የተናገረው። ቅድም አቤላ ካፌ ላይ ነው የወሰደብኝ የሉቃስ 24:44ን እሱ ስለተናገረው ስንተው እና ራሱ አሁን ትንሳኤ ሆነ የነገረ በማቴዎስ 16:21 ላይ ኢየሱስ ክርስቶስ ራሱ ከሽማግሌዎችና ከካህናት አለቆች እንዲሁም ከጻፎች መከራን ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ ደግሞ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመረ እያለ ይናገራል። እና የመጀመሪያውን የተናገረው ኢየሱስ ነው የተናገረው። እና ከዛም ደግሞ አሁን ይህን ቃል እንዴት ታምኑታላችሁ? ይሄ ቃል ዝም ብሎ ሼልፍ ላይ የሚቀመጥ ነው ምናምን ብሎ የተናገረው ነገር አለ። እና ቃሉን ያመንነው አንደኛ የትንሳኤው የአይን ምስክር የሆኑ ሰዎች ናቸው። ጴጥሮስ እናንተ የሰቀላችሁት እግዚአብሔር ግን የሞትን ጣራ ጥፍቶ አስነሳው ብሎ ሲናገር እነዚህ ሰዎች የአይን ምስክሮች ዊትነሶች ናቸው። ያዩትን ነገር ነው ለእኛ ያረጋገጡልን ማለት ነው። እና የእግዚአብሔርን ቃል እንዴት ነው ሰው በቀላሉ እንደዚህ ያውም ቅድም አቤላ ሲል ነበረ የእግዚአብሔርን ቃል አጣጥሎ አንድ ሰው ከተናገረ የወደቀበትን ስፍራ ነው ሊያሳየን የሚችለው። ምክንያቱም ቃል እውነት ነው እና በቃል ቀድሳቸው ይላል ራሱ ኢየሱስ ክርስቶስ ማለት ነው። እና የእግዚአብሔር ቃል እውነት ነው፣ መንፈስ ነው፣ የሚሰራም ነው ደግሞ ዝም ብሎ አይደለም። የእግዚአብሔር ቃል ራሱ ሰራተኛ ቃል ነው እና ትንሳኤውን እኛ ያወቅነው ሁላችንም በተጻፈው የእግዚአብሔር ቃል እውነት ነው ትንሳኤውን የተረዳ ነው። ነገር ግን መጽሐፍትን መንፈስ ቅዱስ ኮንፈርም ያደርጋል። አሁን በስነ ስርዓቱ ኮንፈርም ያደርጋል። ግን መንፈስ ቅዱስ ከራሱ እኮ አይናገርም። እኔ የነገርኳችሁን አሁን ልትሸከሙት ብዙ አትችሉ ማለት እና ያ የእውነት መንፈስ በመጣ ሰዓት ላይ ግን ያሳስባችኋል፣ ያስተምራችኋል እና ኢየሱስ ክርስቶስ የተናገራቸውን ሐዋርያቶቹ ጽፈው የያዙትን ያንን ቃል ነው መንፈስ ቅዱስ ኮንፈርም የሚያደርገው እንጂ አዲስ ነገር አይናገርም። አዲስ ነገር አምጥቶ መንፈስ ቅዱስ እንደዚህ ብሎ ስለ ትንሳኤው አዲስ ነገር አምጥቶ አይናገርም። ኢየሱስ የተናገረውን ነገር ነው አሁን ኮንፎርም እያደረገ ያለው። የትንሳኤ መንፈስ የሚባለውም ያንን ነው። ኢየሱስ ክርስቶስ በምድር ላይ ሲሰራቸውና ሲያልፍባቸው የነበረውን ነገር ነው መንፈስ ቅዱስ ኮንፎርም እያደረገ የሚያረጋግጥልን እንጂ ቃሉ ምንም እውነት ነው። ሰማይና ምድር ቢያልፉ ይቀላል እንጂ ከቃሌ አንዲቷ ያለው አንዲቷ አታልፍም ነው ያለው። እና ቃሉ ላይ ነው ሁላችንም ትኩረት ማድረግ ያለብን። የእምነታችንም ደግሞ ምንጩ ራሱ የሮሜ 10:17 ላይ ሲናገር እምነት ከመስማት ነው ይልና መስማትም ደግሞ በእግዚአብሔር ቃል ነው ይላልና ልንመሰረትበትና ልንቆምበት የሚገባው በመጀመሪያ ደረጃ ቃሉን ነው። ስለዚህ መንፈስ ቅዱስም የሚያረጋግጥልን የቃሉን እውነት እንጂ አዲስ ነገር ፈጥሮ መንፈስ ቅዱስ እንደማይነግረንም በዚሁ መረዳት እንችላለን። ቃሉ ደግሞ እንዴት ነው ካለን ራሱ ኢየሱስ ክርስቶስ ነው ይላል እኮ ከፀሐይ መውጫው እስከ መጥለቂያው ድረስ በእጃቸው ሰደደው ይላል። ስለዚህ የቃሉ ባለቤት ራሱ ነው በእጃቸው አስይዞ የላከውና በዚህ ደረጃ ነው የእግዚአብሔርን ቃል ማክበርምና መከተልም ያለብን። ስለ ናቢላም ስለ ናማንም ስለ ጂሚም በጣም ጌታ ማመስገን እወዳለሁ። ተባረኩልኝ። ብሩካን ናችሁ። ተባረኩላችሁ። ማለት ሶልዬ እግዚአብሔር ዘመናችሁን ይባርክ።